كيت نو هنا تشالنجوتشن يمقافط وني ياغنيها من غادي تجمر كل كاغزابير غانو مجمر يعني انرجي كل هاي انرجي هاي لما درك من دو متتكمو بنات اتشل مي نغس لي نو اتشلالو علاك عفوا ما زغات بزمتا نو سرين انت ملو ابزانو سو من مارا يمسلوم وي مي هاي سكول تماري نبر مسلاتشو كلهم سو ليودا يتشلم كلهم سو ما يطلعهم تي يقربوا لي بر طرو بر نو لايك 6 فيجرز نو قرق سوري ارغو بيروم ميكمطون سو مون الفلق بندم طورنا تشنف يالاك بغزابر مسكن طولو ما درك فلق نبره بلهنيا ني هنا تنكا لمن نكوال واو سو اولموست اسفاكور طول ما تشلال يزارين غداتشن برغتنينت በቲክቶክ አስቋጭዋል ልጅ ያለ በጣም አስቸጋሪ ስለነበረ በሁለት አመት ከስድስት ወሩ ቤተሰቦቹ ለመገላገል ብለው ትምርት ቤት አስገቡት ልጁም እየታገለ በ17 አመቱ አዲስ አበባ ዩኒቨርሲቲ ገባ በኮምፒውተር ሳይንስ ከተመረቀ በኋላ አንድ ወር አልፎ በማርኬቲንግ ማኔጅመንት ማስተርሱን ለመያዝ ተመልሶ ዩኒቨርሲቲ ተቀላቅሏል የዛሬ እንግዳዬ በልጅነቱ ሁለት ዲግሪዎችን ያዘ ቲክቶክ ላይ ብዙዎቻችን ያዝናና ቅዱስ ያሬድ ወይም ኤክሰድስ ነው እንኳን ደህና መጣችሁ እንኳን ደህና ቆየኝ እንዴ ነህ ልጅ እንዴ ነው ፕሬዘንስ በጣም ነው የተመቸኝ ቴንክ ዩ በቅርቡ ነው በአካል የተገናኘ ነውና ሳይክ ፍት በጣም ያብራል ስትመጣ ስትጨብጠኝ ላይክ 20 50 አመት ምን ተዋቅ ነው መሰለኝ ለኔ ብቻ መስሎኝ ነበር ዩ ሜድ ሚ ፊል ጉድ ጥሩ እንዲሰማኝ አረከኝና ከዛ ሳይክ ሁሉም ሰው ጋር በዛ ሌቭል ነው ኢንተራክት መታረገው አሁን ራሱ መተ እኔ ውስጥ ወኝ ስትጨብታችሁ ጫጫጫ ያለ በጣም ደስ ይላልና እንደዚህ ሰው ነው ከድሮ ጀምሮ ኦፍ ኮርስ የኔ ኢነርጂ ሁሌ ሃይ ነው እንደዚህ ሰው ሳገኝ because አሁን ያ ሰው ሊከፈው ይችላል ወይ ከቤቱ ተናዶ ሊወጣ ይችላል መጥፎ ቀን እያሳለፈ ሊሆን ይችላል ወይ እንደኔ ደስተኛ ሆኖ ይችላል ስለዚህ የዛን ኢነርጂ ሼር ማድረግ አለብኝ ያለን ማለት ያለኝን ኢነርጂን ሃይ ለማድረግ ምን እንደምትጠቀመው እናት ጸሎት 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 ኦፍ ኮርስ you pray of course wow በዛው ደስ አለኝ ስንጀምር ለዛው ደስ አለኝ ወነት ወነት ስንጀምር ጸሎት ስናደርግ ደስ አለኝ በጣም ደስ አለኝ ማን ነው ጸሎት ያስተማረ በእናት ቤተክርስቲያን አራተው ቤተክርስቲያን ያደከው ይሄው ግዴታ ቤተክርስቲያን ነበር ያገለገልከው ቅዱስ ማርቆስ ቤተክርስቲያን አዲስ ዩኒቨርሲቲ አጠገባለ ቤተክርስቲያን በስም ነው ማቆም በእናት ጥንታዊ ቤተክርስቲያን ነው ያ ኃይለ ስላሴ የግላቸው ነበር ከዛ በኋላ ወደ ፐብሊክ ተቀየረ ድሮ አዲስ ዩኒቨርሲቲ ኃይለ ስላሴ ቤተመንግስት አልነበረ ኦፍ ኮርስ ከዛ ካተገው የተሰራ ቤተክርስቲያን ነው ስለዚህ ለንጉሳዊ ስራ ተብሎ እንት ነው ተባለ ነበር ታቃለ ሰሞኑን የሆነ መጻፍ ያነበኩኝ ነበር ህይወት የሚል እና እዛ ላይ ሲያወሩ ኃይለ ስላሴ ናቸው መጀመሪያ ኢትዮጵያ ውስጥ ሃይስኩል የመሰረቱት ገና ለኦል ይያሉ ላይክ ንጉስ ሳይሆኑ በፊት ተፈሪ መኮንን ትርቲትን አቋቋሙት ከዛ በኋላ ያባታቸው ስጦታ መኖሪያቸው ነው እንግዲህ የአዲስ አበባ ዩኒቨርሲቲ ያደረጉት ማለት ነው ዛሬ አዲስ አበባ ዩኒቨርሲቲ የምንብለው ቀዳማዊ ኃይለ ስላሴ ዩኒቨርሲቲ ነበር እንዴት ነው ቤተክርስቲያን ውስጥ የሳቸው ነገር አለ ወይ የሳቸው ተቻለ ወይ ጸሎት የሚያርጉበት ቦታ አለ ወይ ኦፍ ኮርስ አለ ግን እሳቸው ሞር ወደ ገነተ ጽጌ ወይም ቅዱስ ጊዮርጊስ ነበር የሚያገለግሉት ግን ከቤተክርስቲያን አጠገብ ስለሆነ ንክስ ባል ሲኖር ምናምን የሳቸው እንት ነው ከዛ ወደ ፐብሊክ ተቀየረ አሃ እሳቸው ከቤተ መንግስታቸው ለቆ ለዩኒቨርሲቲ ተማሪ አልሰጡም ነበር የዛኔ ፐብሊክ ሆነ ጉጉታቸው በጣም ይገርማል ከየክፍለ ሀገራቱ ወጣት ተማሪዎችን ያሰበስቡና ያስተምሩ ነበር ህልመኛ ነበሩ በቃ መገብቷል ማወራክ ነገር በየክፍለ ሀገራቱ ጎበዝ ተማሪዎች የዳልሮችን ያመጧቸዋል ያስተምሯቸዋል ወደ ውጭ ሀገር ይልኳቸዋል ተመልሰው መጥተው ደግሞ ስልጣን ይሰጣቸዋል ሀገርን ይቀይራሉና ከዛ በላይ ደግሞ ደስ የሚል ነገር ለቤተ ክርስቲያን ያላቸው ጉጉት ቤተ ክርስቲያን ውስጥ ምን ነበር ታደርገ የነበረው ሰንበት ትርኢት ነው ወይ የኔታ ጋ ነው ያለፉት 7 አመታት ሰንበት ትርኢት ተምራለሁ ምን አረክ በጣም ብዙ ነገር አላስቲ አጋራን በእናት በሰንበት ትርኢት ውስጥ አገልጋይ ነበርኩኝ ዘምር ነበር እሺ ክላስ ነበርን ከክላስ ጎበዝ ተማሪ ነበርኩኝ ዘም እግዚአብሔር መስከን ሲረዳኝ ምን ትርኢት ተማራችሁት የመጽሐፍ ቅዱስ ጥናት ለመጽሐፈ ማርያም ነገረ ማርያም እነሱና ክርስቲያናዊ ስነ ምግባርን በትምህርቶች አሉ ብቻ ኦፍኮርስ በየክላሱ አለ እና እነሱን ተምሪ ነው ያ ነገር የግል ህይወት ላይ ጠቅመዋል አብዝቷል በጣም ዋው በጣም ጠቅመዋል አሁን ላይ ያለኝ ማንነት የገነበበው ቤተክርስቲያን ነው በእውነት ከእግዚአብሔር ጋር ያለግኝነት እንዴት ነው ወይ በጣም ደስ ይላል ያለሱም አይሆንም በእውነት ምን አርጎላል እስቲ ንገረኝ በጣም ብዙ ነው ኢንተርቪውችንም ሳይ እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ተላለ እና ደስ ይላል
እግዚአብሔር ይመስገን የኛ ሰላምታችን ራሱ እንደምን አለ እግዚአብሔር ይመስገን በጣም ደስ ይላልና ብዙ ሰዎች እንዲያቆፍ ፈልጋለሁ እኔ አዶን ኬር ሙስሊምም ይሁኑ ኦርቶዶክስም ይሁኑ ፕሮቴስታንትም ይሁኑ ኢአማኝም ይሁኑ ሁሉም ሰው ፈጣሪን በራሱ መንገድ ነው የሚያመልከውና ያደረገልን እስቲ አንድ ነገር ብትነግርልኝ ሜቢ ኢንስፓየር ሊሆን ይችላል ሰው አሁን ላይ እንድቆም ራሱ እስትንፋስ ይፈጠሰ ነው እሱ ነው አሁን ላይ ያለኝን ህይወት ምኖር በቤተክርስቲያን ስራውት ማደግ ነው ሼፕ አድርጎኛል በጥሩ መልኩ ፖዚቲቭ ኢነርጂ እንዲኖረኝ ከሰዎች ጋር ኮሙኒኬት እንዳደርግ እንዳልኩ ብቻዬ ለስራ ምልሶ አይደለም በቃ በዙሪያ ያሉ ሰዎች ማብሮኝ እንዳድርጉ ፈልጋለሁ ያ ነገር በጣም ረድቶኛል እኔ መንገዴ ሲጀምር ሁሉ ከእግዚአብሔር ጋር ነው መጀመሩና በእውነት ከእግዚአብሔር ጋር ጀምሮ ደግሞ አንድም ጦርነት ተሸንፈ ያላቀም እግዚአብሔር ይመስገን ዋው እዚያ ነገር ነው እንትና ደስ ይላል ያ ለእግዚአብሔር ለነገሩ ትልቅ ነገር ማለት ነው ምንም የተማተ ምንም ሰው ፈቀቀተል እህ የትረዳት ነገር ፈጣሪ ለለበት ህይወት ተገላበት በትሽከረከር በትርቁት እንደሳ ወጥልም ብዙ ቲክቶከሮችን እየጠየቅኳቸው ነበር የስኬታቹ ሚስጥር ምንድነው ስል ሰው ባሁን ሰዓት ተጨንቋል ስለዚህ ማሳቅ አለበ ይባላልና ምን ያለ የተጨነቀ ይመስላል ህዝቡ ትውልዱ ሰው ኦልሞስት ተስፋ ቆርጦ ማለት ይችላል ባለው ነገር ለምሳ 12 ታይፍሎችን በታይ በትምርት ተስፋ ቆርጧል ያለው የፖለቲካ ኢሹ ኑሮ ውድነቱ ና ነገር ስላለ ቢያንስ በተወሰነ መልኩ ፖዚቲቪቲ ስፒድ ማድረግ አለበት ይያምላሉ አላን we got this አላን ለማለት ያለ ለምን ይሻ ምን ይጨነቀው አንደኛ ነገር ቻሌንጅን ፈራል ሁለተኛ ነገር ደግሞ ደረቆሽ ነን አላ አንድ ነገር ላይ እንትን ካል በቃ ትምርት ከሆነ ትምርት ብቻ ወይም ስራ ከሆነ ስራ ብቻ ነገሮች መሞከር እንፈራለን ያ ነገር ራሱ እንድንጨነቅ ያረጋናል ያ ስለዚህ ነገሮችን ኤክስፕሎር ማድረግ አለብን መፍራት የለብንም መድፈር አለብን ወደ ፈጣሪ መቅረብ ራሳችንን ማየት መገምገም ያ ነገር እንትስ ላይፍ ራሱ ይመራል ከየት ነው ይሄንን ቻሌንጆችን የመጋፈጥ ወን ያገኘው ካባቴ ምንድን ነበር አባት ያረገ የነበረው በልጅነት እኔ ካባቴ ጋር በጣም ትንሽ ጊዜ ነው የኖር ነው ግን የህይወቴን መሰረት ገንብቶታል እግዚአብሔር ይስጠው ብዙ አመት ያኖርሽ ጥሩ ሰው መሆንን እግዚአብሔርን መፍራትን ማመስገንን አባቴ ጋር በትንሽ አመት ውስጥ ነው ያን ፒክ ያረኩት አብሩኝ ተከተልኝ ታቃለህ ከየት ነው ይሄን ነገር ያገኘው ከጓደኞቼ ለምን ተለዩ ካብሮ አደጎቼ ለምን ተለዩ ኦልዌይስ አስኪንግ እና በኋላ ላይ የሳይኮሎጂ መጻፎችን ሳነብ የሰው ልጅ ከ0 እስከ 7 ባለው እድሜ ውስጥ የሚያየው የሚሰማው ኢንፍሉዌንስ እንደሚያረጋውና ካደገ በኋላ ውጤቶቹን ጣቢያዎቹን እንደሚቆጣጠር ሲጋባኝ ኦኬ ከየት ነው በየሳስም ከፋዘር የወሰድኩት ፓተርን ነውና አንተ በልጅነት ካባት ያየኸው ነገር ምንድነው ሶ አባቴ ሁሌ ነግዳኛል ከስራ ሲመጣ ነገራስን ለቻሌንጅ አዘጋጅ ሁሌ በቃ እንደዛ ነው የሚለው because በተለይ ወንድ ልጅ ስትሆን ጠንካራ መሆን አለብህ ወደፊት ቤተሰብ መምራት ከምፍል ከሆነ ፕሮቫይድ ማድረግ አለብህ ሰፖርት ማድረግ አለብህ ፕሮቴክት ማድረግ አለብህ ስለዚህ ያ ነገር ስላለ ሁሌም ለቻሌንጅ ራስን ዝግጁ ማድረግ አለብህ አላ የሆነ ዘማን የሚባለው ስቴጅ አለ አይደል ወንድ ልጅ ስትሆን ሶ ያን ነገር ሜንታሊ አዘጋጅቶኛል ከልጅነቴ ቻሌንጅ ይኖራል ወደፊት ያድክ በር ቁጥር እኔ ምንድነው ቶሎ ማድረግ ፈልግ ነበር ለምን ባደኩት ሌላ which is ያ ነገር ጥሩ ነው ግን ስታደግ አብረ ጭንቅላተ ማድረግ መቻል አለበት ላይፍ እየተነከረ ነው የሚሄደው ስለዚህ አንተም አብረ ቻሌንጆችን አደብት ማድረግ አለበት ብሎ አዘጋጅኝ ያባተ ስራ ምን ነበር አባቴ ፎቶግራፈር ነው ዋው ጎስ ፎቶግራፈር ነው እሺ አትክልት ደም ይወዳል በጣም ሆቢው አትክልተኛ ነው ኢንቫይሮንመንታል ማኔጅመንት እሺ ዲባችን በሙሉ አትክልት ነው ካዋ ጋር ያለው ግንኙነት ይገርመኛል ከተፈጥሮ ጋር ቅርብ የሆነ ስራ ማለት ነው ያ ፎቶ ማያነሳው ተቀጥሮ ነው ለራሱ የራሱ ቢዝነስ ነው በእውነት መቼ ነበር ፎቶን ማንሳት የጀመረው ቆይቷል ለፎቶግራፈር ስንት አመት ይሆናል ቢያንስ ወይ ቆይቷል አው በርግጥ ወጣት ነው አባቲ ወንድም ይበለው ብታየው አሁንም አሁንም ወጣት ነው በጣም ወጣት ነው አይመስልም አባት እሺ ሰው በጣም ቅርብ ነን አርባ ሁለት አመቱ 43 ዋው ዛሬ እኔ ነው ደግ በእኔ የሚያካባቢ ነው ልጅ በልጅነት በልጅነትና አባቴ ወጣት ነው ተቀርብ ነን እንደ ጓደኛ ነው ግን ጎበዝ ነው በጣም ጠንካራ ነው የሥራ ሰው ነው እና እሱ ማይንድ ሴት ነው የሰጠኝ በምንም ነገር ተስፋ እንዳልቆርጥ በምንም ነገር ውስጥ ብሆን ጠንካራ እንደሆን ራሴን እንድፈልግና ወደፊት እንድሄድ ትልቅ ያይምሮ ምንድን ነው ይባለው ፖዚቲቭሊ ተጽዕኖ የሰጠኝ እሱ ነው ቶ በልጅነት በጣም ቻሌንጅ ያደረገ ነገር ከዛ የአባቴን ምክር ሰምተ ወደ ፊት ለፊት ይርከበት ምንድን ነበር ሰው አትችልም የሚለው ነገር አልወድም ሰው አትችልም ሲለኝ በጣም ዳውት ያረጋኛልና ሰውን በቃ ማሳመን ደስ ይለኛል በእውነት አትችልም ይሄን ነገር ሲለኝ ነው እችላለሁ አላ አቃፉን ማዘጋት ያ ለምን አልችልም
at least lemokro it is like from college net jemro bezetiki ah baka lehnyani betam ashtegany lezano tola asgebun tibirtet betam ashtegany nebarku kemibalo bale eshi betam qabetna ashtegari tizilal gre belijin lijon nemtaragacho negar ah lehnyani taw yetawalkutin negar aragallo atarge yetawalkutin aragallo baka endeza elizenyal yena tinka lemen nakwallo min yifetara na mknatayi mon felgallo lemen awun atinkast leny lemen eshi kazi jerba min tayezo yemetal min negar mawq felgallo na so doubt saragin aludim ይሄን ነገር አታርክ ወይ ማትችልም ይችላል ለምን ማድረግ ይችላልው which is metform ነገር ቢሆን ያስተምራል ጥሩ ነገር ከሆነ ደሞ መንገሩን ያሳያል ደሞ አትችልም የሚሉ ሰዎች በጣም ወርተዋል በጣም አይ ደሞ እሱ ነው ፈልገው በስራ ያሳያቸዋለሁ በወሬም አይደለም ደሞ ታሳየው እኔ በወሬ አልፈልግም በዝምታ ነው ስራ እንት ምለው ይሄ working silence ከዛ let's ምንድነው result በቃ ይችላል አ በደም ዝም ብለ ስራ ውጤቱ ይናገርልህ ለዛው ነው ብዙ ሰው የደነገጠው ማስተር ሲባል እንዴት ቤት በኩል ያሉ ለዛው ነው because አብዛኛው ሰው መማር አይመስለውም ወይም ያ ስኩል ተማሪ ነበር መስላቸው በጣም አሁን ራሱ ስታይ ያ ስኩል ተማሪ ነው መስለው አለባበስ ሰውነትም የጸጉር ስታይልም እንኳን ሁለተኛ ዲግሪ ያለው ይቅርና ሃይ ስኩል 12ኛ ክላስ ተፈትኖ ወደቀ መስለው ሰው እንደዛ ይላል ብዙ ጊዜ እኔ ለምሳሌ አይ ሪሜምበር ላይክ በህይወቴ ሰው በጣም ይጣለኛል ሰው ነኝ ላይ ሰው በጣም ይወደኛል ሰው በጣም ይጣለኛል ለምን የቀረበኝ ሰው በጣም ነው የሚወደኝ ካላገኘው ነው የሚለኝ ከሩቅ ደግሞ ሰው ዝም ብሎ ጀጅም ያረጋኝ አይነት ሰው ነኝ ላይክ ትሩ ሃይ ስኩል ቡሊ ዶኛ ቃለው ዩኒቨርሲቲ ቡሊ ዶኛ ቃለው ሙሉ ክላስ ልጆች ይጣሉኝ አልመቻቸውም በቃ ዶርም ለብቻዬ ነው ኖሮ ምናምን ነገርና so that ከተጠቀምክበት ጥሩ ፊል ይሆንልሃል ብዙ ሰው ተሰብሮ ደሃላ ይቀራል አትችልም ያስፈልጋል ማን ተራነ ዳህነም የሚል ሰው በዙሪ ያስፈልጋል ኦፍ ኮርስ ለምን ፊውል ነው የሚያረጋግ ፒት ዴቪድ ዩኒቨርስ ሰው እየጻፈው ጻፋል ቹዝ ዩር ኢነሚስ ዌል ጣላቶችን ቆንጆ አድርገ ምረጣቸው አንዳንድ ሰዎች እንደሚያደርጉ ልንገር ሆም ብለው ጣላት ይፈጥራሉ ጣላቴ እንትና ነው ብለው ለማደግ ማለት ነው አስባለሁ ባላፍቶች ገጥመው ያቃሉ ግቢ ስትማር ምናምን ነገር ሁሉ ነገር ይሰጣቸዋል ሁሉ ነገር ይበላሉ ልብሳቸው በጣም ፋንሲ ነው አሪፍ ነው ልጆቹ ግን ወንድ አይደሉም ሶፍት ናቸው በሱስ ጠፍተዋል ለምን ደነት ጣላታቸው አይደለም የናትና አባስ ችግር ጣላታቸው አይደለም ኤቭሪ ነገር ተጣርጎን የተሰጣቸው ማለት ነው እኔ ስታኝ ምንም ነገር የለኝም ለምስኪታ ማንደውን ታቀለም which is ምን አለ ብለ እንደታስበኝ ግን i feel like i'm successful ምንም ነገር ስለሌለ ቻሌንጁ በጣም ብዙ ነው የአንድ ሰዓት ስተት ዋጋ ያስከፍለኛል ስለዚህ i have to work እና የመጀመሪያዎቹ ቻሌንጆቹ ምን ነበርቸው ትምርት ነው ወይ የፍቅር ግንኙነት ነው ወይ አስተማሪ ነው ምን ነበር ሰው የመጀመሪያው እንትን ትምርት ነው እሺ ሶ በቃ አቺቭ ማድረግ ፈልጋለሁ እንዳልኩ ቻሌንጅ ደስ ይለኛል እና እስቲ ጭንቅላቴን ስኬቲንግ ጥግ መውሰድ እችላለሁ because ራስን ጎበዝም ሰነፍም መሆን ምችለው ይህንን ፖድካስት ወደናንተ ያደረሰው ማን ያዘዋል ሸቱ ግቢ ነው ጤናማ ምግብና መጠጣችን ይመረጣል የግቢያችን ድባብ ሰላም ይሰጣል ቦሌ ሰላም ሲቲ ሞል ጀርባ እንገኛለን ይሞክሩን ታይምህን በደም ከተጠቀምክበት ሰራ ሎካልክ ምንም ነገር ማድረግ ትችላለህ ስለዚህ አየውት why not ጠንከሪ ከሰራው ለምን አልለወጥም ስንተኛ ነበርው ተጣው ሃይ ስኩል ይያለ ሃይ ስኩል ላይ ያን ያህል ነበርኩኝ አላሽ ሚድል ተማሪ ነበርኩኝ ስንተኛ ነው ተጣው 10 11 ኦኬ ከዛ በቃ እስከ 15 ግን ከአንድ እስከ 5 ውስጥ ወጥቻለሁ ይሄ ተኮስኩት የትኛው ክፍል ላይ ነው ልክ በጣም የሄድኩት ዩኒቨርሲቲ ሲገባ ነው ዩኒቨርሲቲ ፈርስት ኢየር ላይ አላዚን why not lemon በቃ ጭንቅላቴ እንዳልኩ ስኬቲንግ ነው ለሚት መወሰድ ይችላልው ሰው ከሰራ ከጣረ ከተማረ ለምን አይለወጥም ይባላል አይደል of course so ለምን አልሞክረውም አጠናው ሰራው ውጤታም ሆንኩ ስንት ነበር የመጣው 3.98 yeah 3.98 imagine 0.2x ብቻ ነበር የነበረ ቀደም ለነገሩ ዛውጭ ቪዲዮ እየሰራ ነበርና that's crazy ነው የመጣው ስመረክ 3.27 actually lelo sochun yeseraw nebere indalku video create areg nebere sultana sete nebere gin ketemerek bwala min tekkem degree mk yasku bwala ku ya computer science neger fikru neberin belejinet ye computer science minamin betolono computer agenyot ya ya neger access setting le computer software software engineering way computer science neber felo computer science derasin ayot na entalkut so kaza gin tiktok u metta digital world u metta weda business wala megot felekuin ስለዚህ ውጤቴ ማሪፍ ነው ሶ ለምን ማስተር ሳፕ ላይ አላደረግም አልኩኝ ማርኬቲንግ መጣ ማለት ነው ስለዚህ ቲክቶክ ቲክቶክና ማርኬቲንግ ገጠመልኝ ለኔ ኩል ፖይንት መጣልኝ አይ ዋዝ ላይክ በጣም አሪፍ
intentional ወይስ ባጋጣሚ? ባጋጣሚ መጣ። እግዚአብሔር ይመስገን። አሜን አሜን አሜን። ዩኒቨርሲቲ ስትገባ የመረጥከው የመረጥክበት አመረጥ በጣም ገርሞኝ ነበር። ላይክ መቀሌ ዩኒቨርሲቲ ለምስ ይባል እነ አቢሲና ወይ ነው? አቢሲና ወይ በጣም በከባድ ነው። እና ጓደኛህንም ኢምፓክት ነበር መቀሌ ዩኒቨርሲቲ በዛኔ በቃ እነ ቶማስ ነበሩ ቫይን ይሰሩ ነበር እና ቫይን በሰራ በየመኝ ነበር እፈልግ ነበር ይሆነ ሰው ማሳቅ ወይ ክሬት ማድረግ ደስ ይለኛል ነገሮችን እንዳልኩ ራሴን አልገደበውም ነገሮችን መሞከር ደስ ይለኛል ስለዚህ በቃ ቪዲዮ ሲሰሩ አይ ነበር እኔም በሰራ በየመኝ ነበር ስለዚህ መቀሌ ዩኒቨርሲቲ ከጓደኛዬ እንደም ኢንፍሉዌንስ አደረገኝ እሱ ዛ ቤተሰቦች አሉትና በቃ የመጀመሪያ ምርጫችን መቀሌ አንድ ላይ መቀሌ ታውል ለተኛ ምርጫ አዲስ አበባ ሶስተኛ ምርጫ ጎንደር ጓደኞች ኢዝሊ ኢንፍሉዌንስ የሚያደርጉ አይነት ሰው ነክ ኖ እንደዛ ሳይሆን ፍላጎቱ ካለኝና ጓደኛዬ ፑሽ ካረገኝ ያረጋዋለሁ ግን ጥሩ ነገር ከሆነ ኦፍ ኮርስ ጓደኛ ፑሽ ማድረግ ጥሩ ነው ኦኬ ችግሩ አሁን ፒር ፕሬሸር የሚከብደው መጥፎ ነገር ሲሆን ነው አ እንጠጣ እንቃ ምናጭስ የሚለው ነገር ነው እሱ ላይ ኢንፍሉዌንስ አልደረግም እንስራ እንለወጥ እንበርታ የሚለው ሰው ግን በጣም መጫወት ክፍት ነው ምክንያቱም አባቴ ከልጅነቴ አምሮሁን ስለሰራው ፖዚቲቭ ስላደረገው ካደክም በኋላ የምትመርጠው ከተሰጠ ነው በነገራችን ላይ ምን አለ መሰለኝ በጣም አምሮን ስላጠነነው ይሄን ምልክ ልጅ መጀመሪያ ሲወለድ ምንም ነገር የለም ነጭ ወረቀት ነው ሶ አምስት ሴንሰሪ ኦርጋኖች አሉት ያያል ይሰማል ይነካል ቴስት ያደርጋል እንዳንተ ማለት ሁሉ ነገር መካት ነው የሚፈልገው ከአካባቢው እያየ የልጁ ስብዕና ይገነባል ለምሳሌ በሃይማኖት ትመለከት ኦርቶዶክስ ቤት ካደክ እስክትሞት ድረስ ኦርቶዶክስ ትክክል ነው እስልምና ቤት ካደክ እስክትሞት እስልምና ትክክል ነው ቡዲስት ቤት ካደክ እንደዛ ነው ለምን በልጅነቴ የተሰጠህን ነው የምትይዘው ማለት ነው በትክክል ገባ በትክክል ከዛ ቦታ ነው ቹዝ የምታደርገው ሌላኛውን ነገር አታዩም እንደ እድል ሆኖ እኛ ቲክቶክ መጣ ሌላኛውን ዓለም ማየት ቻልን ግን ውስጣችን እየቀየር ነው እየመጣን ነው ግን ነቅተ ካልቀየርኩ በስተቀር ውስጥ ላይ የገባው ነገር አይወጣም ለዛ ነው መጽሐፍ ቅዱስ ላይ ልጅህን በልጅነቱ መሄድ ባለበት መንገድ ምራው ባደገ ጊዜም ከዛ ዝንፍ አይልም ይላልና ሌላኛው ያንተ ታሪክ በጣም ያስገረመኝ ወደ ቲክቶክ የገባው ከታናሽ እህት ነው መሰለኝ እህት ስንት አመቷ ነው እህቴ 19 አመቷ ነው ኦኬ ወ ተለቀች ተላደገች ተላደገች ፎሎወር አላት ሷ አሁን ቲክቶክ ላይ ሷ ዘ ኦጂ ነው ማለት ላት 2016 ነው የጀመረችው ቲክቶክ ሙዚካሊ ነበር የሚባለው አይ ነው እና ቴሌግራም ግሩፕ ከፍታ ነበር መሰራው እሺ እና ይዘና አይታወቅም ነበር ሶ መሃል ላይ አቆመችውና ኮሮና አገባ ሙዚካሊ ተሸጠና ቲክቶክ ብሎ አመጡት የዛኔ ስራ ብላ ማበረታታት ጀመረች አቤት ምንም ሰራው ነገር የለም ዋይፋይ ገባ ስለዚህ ሪንግ ላይት አልነበረም እንደሆነ ቀራጻ እንት ላይ ነበር እሺ ዳንስ ነበር የዛኔ ትሬንዱ እንደሆነ አክቲንግ አለ ነበር አይ ነው አይ ነው መጨፈር ብቻ ነው ጭፈር አልችልም እኔ ያ ስለዚህ እሷን መቅረጽ ነበር ቢን ከዛ ለምን በቃ የሆነ ነገር አትሞክርም አሪፍ እኮ ነው አለችኝ እሺ ቢይ ቀስያልኩ ፖስት ማድረግ አረኩኝ ግን እሷን አትልቅ ኢንፍሉዌንስ ሰጠችኝ እንጂ ቲክቶክ ምን ይሁን ምን ይደረግ አላቀም ሶሻል ሚዲያ ኤክስፒሪየንስ ማለት ነበርህም አልነበረኝም ምንም አይ ነበር እንጂ ስለ ቲክቶክ አላቀም አሃ እንጂ አቢሲና ቢሆንች በደንብ ነው ማይሆነ ቶማስ ለዛ ነው በከባዱ ኢንፍሉዌንስ አርጎብኛል ማለት ያ ኢንስታግራም ነበር የዛ ቲክቶክ ላይ አክቲንግ አልነበረም ጭፈራ ነበር ጭፈራ ነበር ኦፍ ኮርስ እኔ ነኝ ሞቲቬሽናሉንም አልጀመርኩም አዎ አንተ ያ በጣም ላይክ አሉ ሰዎች አሉ እኔ እከታተል ነበር ሶሻል ሚዲያ አን ጌቭ ኤን ቻክ ይባል ሰው ያልተቀበለ አላቁ ዋው ጌርቪ ላይክ ስልክ አልነበረኝም ጽሁፍ ነበር መጽፈው በላፕቶፕ የነ ቪዲዮ ማየው ዩኒቨርሲቲያችን ውስጥ ገብቼ ከተመረኩኝ በኋላ ሶዛት ሳየው ያወራል ስለ ሶሻል ሚዲያ በጣም ነው የሚያቀው በጣም ነው የሚያቀው ስለክ በቃ ስለ ፌስቡክ ስለ ቲክቶክ ሲያወራ አንተ አሁንን ኮንቴንት ክሬት ታደርጋለህ ሲያወራ ማለት ሲናገር ስልኩን አውጥቶ ዚስ ቲንግ አለ ይሄ ከሚጠፋ እጄ ቢቆረጥ ይሻላል ምንድነው የሚያወራው በቃ ይሄ ያለንበት ዘመን ማለት እኮ ምን ማለት ሊገባኝ አልቻለም ሶ በጣም ሳጠናው ስለ ቲክቶክ ሲያወራ ሰማ ቲክቶክ ገና የመጣበት ዘመን ነው እባካችሁ ቲክቶክ ላይ ኮንቴንት ክሬት አርጉ ሲል ስልክ የለኝም ቪዲዮ ክሬት ማድረግ አልችልም እግዚአብሔርን ጸሎት ማድረግ ጀምርኩኝ እባካ አይፎን ወጀለስ ትገባ ፐርፌክትሊ ማች አደረገልኝ ሶ አይ ቢካም ቬሪ ፌመስ ያንኛው የቲክቶክ አጋጣሚ ቢያመልጠኝ እስካሁን ሰው ላይ ያቀኝ ይችላል ምክንያቱም ዳት ኦርጋኒክ ነበር አንድ ነገር ስትለቅ ካንዳንድ ቫይራል ያደርጋል ማንም ይፖስት የለማ አሁን ብዙ በሞቲቬሽን ይፖስት ሰዎች አሉ ያኔ ማንም ስለሌለ አንተ ፖስት ታደርግ እንዲህ ፖስት እንዲህ ስትል 10000 ገብቶልሃል አይኔ ያየ ነው 100000 ገባውት አሁን ብትፖስት አይመጣም በዝን ዝቅ አይ ነው ሬድሊ ነው ዩ ቫይራል ዩ ጉድ ክሬቲቭ ስለ ግሎጂያ ሶ ዛት ያን ኦፖርቹኒቲ እግዚአብሔርን ሁሌ ያመሰግነዋለሁ አሁን ግን ኮንሺየስሊ ነው ማረገው ለምሳሌ ትሬሲ የሚባል አፕ መጥቷል ታውቃለህ
Oh, looking at Twitter? Oh, yeah. Are you in it? I, I'll go home. Give up it. You talk about it. Oh, musically, nobody knows it. Nobody. Sister, you talk about it. You talk about it. TikTok, you know? It's a business. Of course. Go to hell. Our traits. ወደ 4000 ምናም ገደማ ፎሎ አድርጋ ይቻለሁ ምንም ፖስት ቻላቅም ዝም ብሎ ፎሎ ያረጋግኝ ኢንስታግራም ላይ ሶሲጎ ፎሎ ያረጋግኝ 4000 ምናም ገደማ ገብቻለሁ በርግጠኝነት እመነኝ የዛሬ 2 አመት 3 አመት ይሄን ፖድካስት የምታዩ ሰዎች ታዩታላችሁ አድጎ ትሬድስን መጣቀም ፋንሲ ሆነ ኦፍ ኮርስ ልክ እንደ ኢንስታግራም ሁሉም ሰው ነው እንጋ ሁሉ ቲክቶክ ላይ መጥቶ ሆነ ያረጋ ነው አይደለ ልክ እንደዛ ነው የሆነ የሚመጣውና ማስተርስ ላይ ማርኬቲንግ ተምራሃል እንዴት ነው እሱ ማስተርስ አሪፍ ነው በጣም ደስ ይላል የተማርኩትና ሪያሊቲ ያለው ነገር ግን ይከብዳል ምንድነው ሪል ቢዝነስ ላይ ስትሆንና ያ ቲዮሪ ብቻ ነው ማርኬቲንጉ ሪል ወርልድ ላይ ትንሽ የቢዝነስ ዓለም ይከብዳል ጭንቅላትን ጠንካራ መሆን አለብህ ይፈትናል ማኒ ዋይዝም ኢነርጂ ዋይዝም ጠንካራ መሆን መቻል አለብህ ግን መማሬ እና ወረቀቱን መያዜ ጥሩ ነው ብዬ አምናለሁ ምንድነው ጥሩነቱ አንደኛ ነገር ባለኝ ነገር ምን ያህል እንደየርኩኝ አወቁኝ because masters ትልቅ ነገር ነው ስለዚህ ያንደም ፔፐሩ ማያዙና at the same time ደግሞ ከመሰራበት ይሄ ቲክቶኩ ዲጂታል ወርልዱ ጋር በደንብ ተቀመኛል እንዴት አርጌ ራሴን ማስተዋወቅ እንደምችል እንዴት አርጌ ነው ታርጌት ማርኬቲንግ መምታት የምችለው እንዴት አርጌ ነው ከካምፓኒዎች ጋር አብሬ መስራት የምችለው ወይም ካምፓኒዎች እንዴት አርገው እኔን አፕሮች ማድረግ እንደምችሉ ተመረበታለሁ አውቀበታለሁ እንዴት አርገው ካምፓኒዎች ወላንተ እንዲመጡ ምታረጋው it's all about creativity creative መሆን ነው የሚሰብ ነገር መስራት ሰው የሚሰብ ነገር በጣም ይወዳል ግን አንዳንዴ የምትሰራቸው ነገሮች ዊርድ ይሆናሉ ወጣ ይላል በጣም ነው የሚያዝናኑት በጣም ደስ ይላሉ ከኖርማሉ ነገር ወጣ ያሉ ነገሮች ናቸው እነዛ ነገሮች ኮሜንት አላመጡብህም ወይ በትንሹ ግን ያው ይለመዳል አይደለ አትፈራም ሰው ሲተችም እንደምትለው አንተ ኦፍ ኮርስ እንዳልኩ ነው እኔ በፖዚቲቭ መልኩ ነው እንትምለው የታደደው ነገር ምን ነው ሁሉም ሰው ሊወድ አይችልም ሁሉም ሰው ማይጠላህም ግን ወዳለው በጣም ነው የምትመቸኝ ለሚለው ሰው በጣም አመሰግናለሁ ቲንክ ዩ ትላለ አትመቸኝም በጣም ነው መጣላ ለሚለው ሰው ግድ የለም እንድትወደኝ የተሻለ ስራ ሰራለሁ ብዬ ነው እኔ ራሴን እንትምለው ፑሽ አረጋኛለሁ ከመጨረሻው አትመቸኝም ይልስ በቃ ግድ የለም በጣም እንድትመቸኝ በጣም ሰራለሁ እንደዛ ነው ማለት ዋው ዳት ኢት ፕሮሜንታሊቲ ነው ያለ ፋሚሊዎችም ሰፖርት ያደርጋሉ እዚህ ላይ አይደል ምንድን ነው የሚያደርጉት ላይክ ሃው ዱ ዴይ ሰፖርት አቁም ነበር በነገራችን ላይ 120ሺ ፎሎወርስ ከገባ አቁም አባቴ እሺ ከጓደኞቹ ጋር የተናና ድምጼን ሰማው እሺ ሳይ እኔም መስልሽ አየ ጻጉሬ ምናምን የማንጫ ባሪ ነው ደሞ ሲላ እኔ ነኝ እሺ ሰደነገጠ ከዚህ ሰራለህ ምናምን እንዴ ልጅህ እኮ እንደዚህ መስራት ጀምሯል ከዛ ታይቀኝ አው ሰራለሁ ቲክቶክ ምናምን ጥሩ ነው በቃ ግን ትምርት እንዳታው እሷና ያት ዋናው ነገር ሶ ትምርትን ተማር ግን ምትፈልገው ነገር አድርግ ሶ ሂ ዋስ ሃፒ ኮሜንት አርገው ያቆም ፋሚሊዎቹ አንዳንዴ ይሄ ቪዲዮ ትክላለም በዚህ ምክንያቱም ስላለ ማለት ነው በዙሪያ ሰዎች ሲኖሩ ያ ዘይ ጊቭ ዩ ሁሉንም አይነት ኮሜንቶች አንተ ጋር ሲለም ነው ይሄን እኮ እንዲህ ብታረገው ያን እንዲህ ብታረገው ይሄንኛውን አውጣ ያን አስገባ አይሉህም አልፎ አልፎ አብዛኛው ቀልዶች ያው ከፋዘር ነው መስጣ አረተው ፋዘር ቀልደኛ ነው እንዳልኩ በጣም ቅርብ ነን ከአባቴ ጋር ኦኬ ወንድም ይበለው ሳለው ነገር ያወራኛል ምናምን እንደዚህ ዛሬ እንደዚህ አጋጣሚ መስራ ቤት ወይ ዛሬ እንደዚህ ሆነ እንደዚህ ሲል ያን ነገር ወደ ጆክ ወስደዋለሁ ሶ ሰፖርቲቭ ናቸው አሁንም የራሱን ቢዝነስ ነው የሚሰራው አሁን ያ የራሱ ቢዝነስ ነው አሳድጎታል ኦፍ ኮርስ አሪፍ ላይ አንተስ እንዴት ነው ማርኬቲንግ ከተማርክ በኋላ ሶሻል ሚዲያ ካወቅክ በኋላ አባቴ ብዙ ደንበኛ እንዲያገኝ ምን አድርጋል አሁን ቤዚካሊ የራሴን ነው እንትን አልኩት ግን ወደ እነሱ መለሳል የቤተሰብ ቢዝነስ አለ ሶ እሱ ማኔጅ አደረግላቸዋለሁ ሆቴል ነገር አስበዋል ነው ሊገነቡ እሺ ሶ እዛ ላይ እንትን ላሉ አሁን ማርኬቲንግ መማሪም ግን ብዙ ካምፓኒዎች አፕሮች እያደረጉኝ ነው ሪል ስቴቶች የጠቀሚ ምንድን ነው ቲክቶክ ላይም ታዋቂ ነኝ በትምህርቴም ሰክሰስፉል ነኝ ሶ ያ ነገር እንደ ካምፓኒ ይስባል በጣም ሶ እንዴት ነው ይሄ ነገር በዚህ በዲጂታል ወርልዱም ኤክስፒሪንስ አለ ፔፐሩ ላይም ጎበዝ ነ ስራው ላይም አሪፍ ከሆንክ why not አሉኝ በተለይ ዱባይ ላይ ሪል ስቴቶች አሉ በጣም አሉ ኮምፒቲሽን በጣም ፊክስ በጣም ማሪፍ ይላል እና አፕሮች አርጋ አሁን ፓስፖርቴን እየጠበቅኩ ነው እንጂ እድላሉ ኳታር ቱርክ እና ዱባይ ኢትዮጵያ ቤዝድ ሆኑ እዛ ያሉ ሪል ስቴቶች አሉ ፕሮፐርቲ ወይም አሴት ማኔጅ እንዳደርግላቸው ጠይቆኛል ተቀጥረ እንደዛ ነው የሚሆን ተቀጥረ ነው ወይ በአግሪመንት ሊሆን ይችላል እዛ ምንስ ባሆነ ኮንቴንቱ ታን እንዴት ታደርገው ያው ሄድ መለስ ግን አሁን ላይ ያለው በስቴጅ ተመችቶኛል ይሄ የቲክቶክ በጣም ፍሪላንስ እና ተጫናነቀም ራስነ ክሬት መታረገው እና እሱ ነገር ደስ ስላለኝ አሁን ተቀጥሮ መስራቱን አልፈለኩትም ጥሩ በርግጥ ያቀርበልኝ ብር ጥሩ ብር ነው ኢትስ ላይክ 6 ፊገርስ ነው ጥሩ ብር ነው ዳም 6 ፊገርስ አ 6 ፊገርስ ነው ግን ይሄ ላይክ መንዝሊ ኦር መንዝሊ ግን ይሄ ጨርቅ ሱሪ አርጎ ቢሮም የሚቀመጠውን ሰው መሆን አልፈልግም ባሁን ባለው በት ስታተስ እሱ ይሄ ዘ አልቲሜት ጎሌ ነው yes
جي انتلال good content creators ستون six figure كفاية لتون تشلال يهونا دي لاي exactly جين كهتا كتار كبنو ولي كفلو تشلال so لني any motivate me are again agar how can I business يالو content creator نيتمون بچلو so I can market my product this is it كدنمي بالله هنا تمكب this is اهنو نمشتو يراسن نگر ماستوك اسوال ملي ካምፓኒዎች የሚዲያ ካምፓኒዎች ናቸው አሁን ማለት ነው በትክክል ይሁላችሁ ይሄን የምትከታተሉ ሲዎች ካላችሁ ድርጅታችሁ ሜጀርሊ የሚዲያ ካምፓኒ መሆን አለበት በመቀጠል ነው ሬስቶራንት በመቀጠል ነው ሪል ኢስቴት በመቀጠል ነው ይሆነ ነገር የሚሆነው ምክንያቱም መጀመሪያ የገዢው አቴንሽን መያዝ መቻል አለበት በትክክል ገዢው አንተን ካላየ አንተን ካልሰማ አንተን ፊል ካላደረገ በታሪክ አይገዛህም ስለዚህ ምን ማድረግ አለበት ሁለቱን merge ነው ማድረግ የሚገባ ማለት ነው ሊንክ ማድረግ አለበት ሊንክ ማድረግ መቻል አለበት ስለዚህ ምንድነው የሚያደርጉት የሆነ ሚሽላ የሚባል የጎማ ፋብሪካ አለ it's like ጎማ ነው የሚሸጡት so that ብዙ ደንበኞቻቸው መኪናቸውን ይዘው ሩቅ ስለማይሄዱ ጎማው ያለቀ እየተሸጠላቸው አይደለም ስለዚህ ምን ማድረግ ጀመሩ ሬስቶራንቶቹን ሬት ማድረግ ጀመሩ አሁን ለምሳሌ እዚህ አዲስ አበባ ከሆነ ያለው ደብረዘይት ያሉ ምርጥ ሬስቶራንቶች እና 40 ምንጭ ሐዋሳ ያሉ ምርጥ ሬስቶራንቶች ልክ አሜሪካን ውስጥ ነው ሬት ማድረግ ጀመሩ ከዛ እነሱ ሰዎቹ ሬስቶራንቱ ላይ ነው ዋው እዚህ ተቀምለው ሲሄዱ ምን ያቸው ያልቃል ጎማቸው ያልቃል ከዛ ያገኛሉ አሁን የሚገርም ሚሽላን የሚባለው ሬስቶራንት ሬት ካለው በጣም ራፖርት ደጋግሞ ይዘፍኑ ሰማለው በሚሽላን ሬስቶራንት 2 ኮኮብ 3 ኮኮብ 4 ኮኮብ ከተባለ ኢስ በጣም ውድ የሆነ ፋንሲ የሆነ ሬስቶራንት ነው ስለዚህ ምንድነው አንተ የምትሰራው መጀመሪያ የምትሸጠው ለማይንድ ነው ለአምሮን የምትሸጠው መጀመሪያ ስትሸጥ ማለት ነው ሰው አንተን ማወቅ አለበት እዚህ ፖድካስት ላይ ብዙ ጊዜ ስለ ማርኬቲንግ አውርተናል እግር ኳስ ሲጫወቱ ስፖንሰሮች እንዴት የሰው ልብ እንደሚይዙ ምንም አይሰራም ፌስቡክ አሁን ለምሳሌ ነበለና የፌስቡክ ሲኢኦ ማርክ ዙከርበርግ ጆሮገን ጋር ፖድካስት ቁጭ ብሎ ይቀመጣል ያወራል ምን ማለት ነው የቢሊየን ዶላር የትሪሊየን ዶላር ካምፓኒ ያለው ሰው ሚዲያ ኢዝ ፓወርፉል እየሆነ ነው የሚመጣው ማለት ነው ስለዚህ አንተ ማድረግ የምትፈልጋቸውን ነገሮች ነገ ላይ በጣም ጠንቀቀ ካወቅና የሚዲያ ፖሪጅ ላይ ካለ ብራዘር ገንዘቡ ይመጣል ምክንያቱም ሁሉም ሰው አቴንሽን ካለው ሰው ጀርባ ነው የሚከተሉ ብራንዶች በሉት ዘፋኞች በላቸው መንግስታት በላቸው በቃ መጽሐፍ ቅዱስ ላይ ራስታነብ ኢየሱስ ክርስቶስን ሊገሉት ይፈልጉና ህዝቡን ይፈሩት ነበር ለምን ያቆታል ፌመስ ነው ፓወርፉል ነው እና ይሄን ማሰመቻል አለብ ብዬ አስባለሁኝና ፋሚሊዎች ጋር ስትሰራ ስለዚህ ከዲዛይኑ ጀምሮ ነው ኦር ማርኬቲንጉን ብቻ ነው ማኔጅ ማድረጉ ነው ሁሉ ነው የምታስበው ወይስ እንዴት ነው አሁን እነሱ ባሉኝ መልኩ ነው ግን ማኔጅመንት ላይ ነው ማኔጅመንት እንዴ ነገሮችን ማኔጅ ማድረግ ደስ ይለኛል እዛ ላይ አግዛቸዋለሁ ፓስፖርት ከጠይቅ ስንት ጊዜ ሆነ ደስ ይበለስ ትናንትና እንደው ስቶር አድርጌው ነበር አዎ እኔ የሳቀው አራት ወር ሆነኝ እስካሁን ግን የለም አዎ 3 ወር ምንድን ነው ግን እኔ እንጃ ወይ በሊቢያ ነውታ ነገር አም መሳዝን ነገር ነው ደሞ በጣም ብዙ የሥራ ድሎች እየመጥልኝ ነውና ከዛ አንጻርም እንት ይያልኩ ነው እስቲ የቴት ሀገር እንድትሄድ ተጠይቆት ዱባይ ቱርክና ኳታር ከሶስት ሶስት ዋው ሁለቱ ሀገር ይጃሉ ሁለቱ ነው ይርኩት ግን ሁለቱ ሀገር ይጃሉ ያ በጣም ደስ ያ መውጣት አለብን በጣም ነው ወይም ደግሞ የሆነ አርጀንት ለሆነ ጉዳይ በያመቻቹ በጣም ጥሩ ግን ምንድነው ፕሮብለሙ ብለ ታስባለህ what the problems the passport ላይ ያለው ነው እኔ እንጃ ምንም ጠየኩኝ ምላሽ ምን እንደሆነ አላወኩም አዎ አይ ቲንክ ብዙ ሰው አመልክቶ ይሁን ሜቢ አዎ ሰው ደግሞ ከዚህ ሀገር ለመውጣት በጣም እየተጣደፈ ነው በጣም ጉጉት ላይ ነው አዎ ሰው በቃ ነጥቆ መውጣት ነው የፈልገው ጓደኞቹ እና እንደሚያወሩት እንደው አዎ በቃ ከሀገር መውጣት አዎ ወጣኮ ችግሩን አታመልጦ የሚያናድ ነገር እኮ ካገር በመውጣት ከቻሌንጁ መታመልጥ ቢሆን በጣም ጥሩ ነው ግን ቻሌንጁ ዛን ወፍራሙ ነው የሚዘብቅ በትክክል ብሶች አይረዱም የተሻለ ይሆናል ብሎ ስለማስብ ነው do you think የተሻለ ምን ይመስላል አንሶ ኢትዮጵያ ለቆበት እዛ ለኦፖርቹኒቲ ጥሩ ከሆነ why not for example like ምን ይመስላል አንሶ አሜሪካ ቢሄድ ዩሮፕ ቢሄድ ዱባይ ኦር ኳታር ቢሄድ ምንድነው ፌስ ላይ ያረግም ይችላል እስቲ most probably ስራ ነው የሚሆነው አዎ ያ ስራ ግን እዚ ተቀጥሎ ከመገኘው ብር በላይ አገኛለሁ ብሎ ስለማስብ ነው እና ያለው ኢንቫይሮንመንቱ ሰዎቹ እሱ ነገር አትራክት ያደርጋል ለምሳሌ አንድ ሰው አሜሪካ ቢሄድ ምን አይነት ስራ ነው ሊሰራ የሚችለው የቀን ስራ ነው ሊሰራ የሚችለው most probably በዚህ በብዛት ሙሉ ሳይሆን በብዛት የቀን ስራ ነው ሊሰራ የሚችለው እዛ ሀገር ለምሳሌ ትናንትና ማታ ካንዱ ዳጅ ጋር ያወራው ነበር ፕሮፌሽናል ስራ ከስንት ስቃይ በኋላ ይገኛል አዎ ማለት ተቀጥሬ አላመኑበትምና ሌላ ትምርት ኢንቨስት አድርገው አስተማሩኛለሁ
እና እሱን ተማርኩኝ አለ ከዛ በኋላ ግን አብዛኛው ሰው ሲል የቀን ስራ ነው የሚሰራው መጥፎ ነገር እንደነገረ ሲስተሙ ዲዛይንድ የሆነው አንተ ከአፍሪካ ሄደ እዛ ሀገር ባላፍት እንድትሆን አይደለም ኳልኩሌት አድርገው ለምሳሌ በሰዓት $14 $15 ከከፈሉክ ይወስዱብሃል መልሶ በታክሲ ይወስዱብሃል የቤት ክራይ ውድ ነው ይወስዱብሃል ምግብ ውድ ነው ይወስዱብሃል ኢንሹራንስ አለ ይወስዱብሃል ሶ ዛት ብሩ አይበቃ አንተ ደግሞ ኳልኩሌት የምታደርገው ኢትዮጵያ በ110 ስታባዛታል እምትኖረው አሜሪካ ነገር ነው ግን ካልኩሌት የምታደርገው ምንድነው በኢትዮጵያ ነው የምታደርገው ከዛስ እየሰራ ሳታቅ 5 አመት ያልፋል 10 አመት ያልፋል 15 አመት ያልፋል 20 አመት ያልፋል ከኦል ኦፍ ሳደን ብሩን ይዘ ደግሞ ጊዜ ኖሮ አታነብ ፖድካስት አትከታተልም ለምን ስራው በጣም ሩጫ ነው አንድ ደቂቃ ሚስ ማድረግ አይፈልጉ የአሜሪካ ቀጣሪዎች እዛ ሀገር ሰው በጣም ውድ ነው ከከፈሉ አንቀው ይቀበሉዋል መዘናጋት አትችልም ስልክ መያዝ አትችልም እስቲ ቲክቶክ ገብቼ ሆነ አትችልም ኤንድ አንድ ስራ ሰርተ መኖር አትችልም በጣም ከባድ ነው ሁለት ሶስት ስራ ማድረግ መቻል አለብህ እነዚህ ነገሮች ምን ያደርጋሉ አምሮን ዳሜጅ ያደርጉታል ወንድሜ ላይፍ ብር ብቻ አይደለም ላይፍ ዶላር ብቻ አይደለም መሞከር አለብህ ሳምቲንግ ነው ቫኬሽን ያስፈልጋል ወጣ ማየት አለብህ መጻፍ ማንበብ መቻል አለብህ ከውስጥ ወደ ውጪ ነው ውስጥ ጋር መሆን መቻል አለብህና ይሄን ነገር ታጣዋል በትክክል ኢትዮጵያ ውስጥ ነው ተነቃስ ይቻላል ካንድ ድርጅት የምታገኘው ማስታወቂያ ኢትስ አ ላት ኢቭን ከዩቲዩብ የሚገኘውን ገንዘብ ብታይ ዩቲዩበሮች የሚያገኙትን ብር ብታጠና ከበስተጀርባ ቀላል በወር የምታገኘው swear to god ብዙ ዲያስፖራ ከሚያገኘው እጅጉን የተሻለ ነው ኢፍ ዩ አር ጉድ ዩቲዩበር true content creator ብትሆን አብዛኛው ኢትዮጵያዊ ዲያስፖራ ከሚያገኘው ሀገር ላይ የኖርክ ዋንየት ይችላል ግን ቀላል አይደለም እቺ ነገር ባላንስ ማድረግ ነው ያለብህ relationship እንዴት ነው እግዚአብሔር ይመስገን አለ ፍቅረኛ አለ የለኝም አሁን የለኝም ፋዘር ያየ ነው ብለህ ከዚህ ቀደም ኖር ያቃል አንድ relationship ነበረኝ ስንተኛ ክፍል ይያለ ዩኒቨርሲቲ እዛው አብራም ተማልጅ ነች አይ አይደለም ባጋጣሚ ነው የታወቀው በሶሻል ሚዲያ ኦክ ዋው ከዛ ነው እንትላል አሌክስ ዩቲዩበሩን ታቋል ሶሻል ምን ብሎኛል የሶሻል ሚዲያ ግንኙነት የአሽዋ ላይ ቤት ነው ፌክ ነው ብሎኛል እንዴት ነው ያንተስ ፌክ ሆኖ ነው ያቆመው ፌክ ሆኖ ሳይሆን ተዋወቅን ጓደኛሞችንም እሺ ከዛ እንዴት ነው እንሞክረው አይደል ጥሩ ኤክስፒሪንስ ነበር ሶ ኢት ዋዝ ሚቹ በዲቴል መጓት አልችልም ከይቅርታ ጋር አዎ ግን ጥሩ ኤክስፒሪንስ ነበር ቆመ ወቾ ጉድ እንትሆነ አዎ ይቻለ ሞዳት ይቻለች ብለሃል ሶ እሱ የቆየ ነው ኢትስ ላይክ ወራ ሁለት ወር አለፈው እሱ ከተጋራተን ሱፖድካስት አሃ አሁን ኤቭሪቲንግ አዲስ ነው ለዛ ነው በሁለት ወር ውስጥ ኦፍ ኮርስ ብዙ ነገር ይለወጣል ሪሌሽንሺፕ ውስጥም አይደለም አይደለም አሁን አይደለም አሁን እስራኤል ነኝ ያስፈራል ሪሌሽንሺፕ ግን አይ መፍራት ሳይሆን ኢትስ ላይክ ምንድነው ትረስት ኢሹ አሃ እሱ ነገር ይከብዳል ሰው ማመን አዎ ሰው ላይ ያለህን ነገር ሙሉ ለሙሉ መጫን ይከብዳል እውነት ነው በተለይ ለህይወት ዋጋ የምትሰጥ ከሆነ በትክክል እግዚአብሔር ለሆነ ምክንያት ወዚህ ዓለም ላይ ያስቀመጠኝ ብለህ የምታስብ ከሆነ ለዛ ሰው ጊዜህን መስጠት በጣም ከባድ ነው በትክክል አሚን ብዙዎቻችን እንደ ቀልድ እንደምንጀምረው አይደለም እኔ ደግሞ ቀልድ ኮሚትር ነኝ እንዳልኩ ለነገሮች ኮሚትር ነኝ ስራ ላይ ኮሚትር ነኝ ትምህርት ላይ ኮሚትር ነኝ ሪሌሽን ከጀመርኩኝም ኮሚትር ነኝ ነገሮችን ለቀልድ አልጀምርም አይደለ አንድ ላይ ከሆነ አንድ ላይ በቃ ፎከስ እስከ ፊቸር እስከ ጠግ ነው የሚሄደው ፈልጋለሁ ካለች ማፍት ቢአቨለብል ኦፍ ኮርስ እንደዛ ነው እና ደሞ ኮሚትድ ሆነ ደሞ ያን ነገር ካጣው መጥፎ ነው የሚሆነው አንተ ላይ ባክላሽ ያደርጋል ስለዚህ አንቲል በደም ብሬዲስ ከሆነ ድረስ አሁን ላይ ዝነኛ ስትሆን ደሞ እንዴት ነው በቀላሉ ሰዎች ይወዱሃል ኦሬዲ ፎሎወር አለ የኤክሰልስ ጋርልፍሬንድ ነኝ የሚባል ነገር ይመጣል ፌክ የሆነ ነገር አትራክት ያደርጋል እንደዚህ አይነት ነገር ሳልገጠምም ላይክ ሰዎች ዝም ብለው ዝነኛ ስለሆንክ ሊጠሉም ይችላሉ ሊወዱም ይችላሉና እሱ ነገር ሳይስፈራህም ወይ በዘክል ያስፈራል እኔ አሁን ሪሌሽንሺፕ ማውጣት አልፈልግም ፐብሊክ ላይ አውጥቼውም አላቀም ይሄን ኑሮትም እኮ ይሆናል ሰው ምን መሰለ ለዛ ነው ግን በዙሪያ ያሉ ሰዎች ሪኮግናይዝ ማድረግ ጀመሩ አንድ ላይ ስንታይ ምናምን ብቻ እንደዚህ ሰው እንትን ይላል ኦኬ ኦ ማናት እንዴት ናት ምናምን ይባላል ግን እኔ አንቲል ሹርስ ከሆነ ድረስ እስካገባ ድረስ ፐብሊክ ላይ ማውጣት አይመስለኝም ጥሩ ነገር መሰለ ሰው የማያቀው ነገር ዲስትሮይ ማድረግ አይችልም በትክክል እሱ ደግሞ በለም ማለት ተማርኩበት በእውነት ማለት ልጆቹን ብዙ አቴንሽን ተሰጣን ላይክ ማለት ኢማጂነብል አይደለም ስታየው አንድ ልጅ በልጅነቱ ብዙ ሚሊየን ቪው አለው አንድ ቪዲዮ ክሬት አድርጋ 1.7 ሚሊየን ሰው ያያል 2 ሚሊየን ሰው ያያል ቀልድ አይደለም ይሄኮ ማለት ላይክ በቢዝነስ አይን ካየው ሂዩጅ ነው በትክክል ግን ዘመኑ አመጣና እነዚህ ሁሉ ሰዎች ካንተ በስተጀርባ
አቆማቸው there is responsibility ከማይክራፎን በስተጀርባ ያለ ሰው የሆነ responsibility አለ የሆነ power አለ የሆነ ኃይል አለ አንተን አሁን ሰው እንደ ቀልድ አይም በቃ ቁጭ ብሎ ይከታተላል የሆነ ሰው role model ነው አራይ ነው እከተለዋለሁ ብሎ ላይክ ሲያደርግ ኢማጂን 9.3 or whatever million ጊዜ ሰዎች ያንተን ላይክ እንዲጫኑ ማድረግ it's not something of course ቀላል ነገር አይደለም በትክክል ብዙዎቻችን አይገባንም ባለፈው ከቲክቶከሮቹ ጋር ተሰብስበን አብረን እያወራን እየተጫወት ምናምን ነበርና ማል እዛ ቁጭ ብዬ እንደማስብ ታቃለ እነዚህ ሰዎች ግን ዋጋቸውን ያቃሉ ዋጋቸውን እናቃለ አንድ ድርጅት መጥቶ የሆነ ሪል ስቴት መጥቶ ማስተዋቂያ ስራልኝ ሲል የሆነ ሽብር ሲሰጣን እኛን እየጠቀመን ይመስለናል አይደለም እንደ ቁጭ ብለን ተመካክረን የኛ ዋጋ ምን ያህል ነው እኔ አንድ ኢቨንት ማዛይ ተፈልጋለሁ ሙሉ ቲክቶከሮችን ጠርቼ ዩቲዩበሮችን ጠርቼ ልምድ ያላቸው ሰዎች ጠርቼ ዋጋችን ምን ያህል ነው ማስከፈል ያለብን ምን ማለት ነው አሁን ስለማናቀው እኛ እናቀው በቃ የሆነ ሰው አየው ማለት ተራ ነገር ይመስላል ግን ትልልቅ ድርጅቶች ያቃሉ ካንተ ጋር የሚሰራው ኮካኮላ ድብና አርጎ ያቃል ምን ማለት እንደሆነ አቴንሽን ያቃል እኛ ግን ዋጋችንን እናቀዋለን ወይ ብዬ በጣም ተቃሉ ለምሳሌ you can influence the next ኢትዮጵያ ውስጥ ያለው ምርጫ ይህንን ፖድካስት ወደ እናንተ ያደረሰው ማን ያዘዋልሽቱ ግቢ ነው ጤናማ ምግብና መጠጣችን ይመረጣል የግቢያችን ድባብ ሰላም ይሰጣል ቦሌ ሰላም ሲቲ ሞል ጀርባ እንገኛለን ይሞክሩን ለምሳሌ you can influence the next ኢትዮጵያ ውስጥ ያለው ምርጫ we can influence serious of course inshallah አው እንትናን ምረጡ ብትል አሁን የሪማን ኮንሰርት ለምሳሌ ያስቀርተናል በትንሽ የተደረደረ ነገር ሰው በጣም ኢንፍሉዌንሻል እንደሆነ ወቁት ዘኔ ነው እንዳይመጣ ተብሎ የሆነ ካምፔን ተጀመረ አይተከውና of course yeah ከዛ ቀረ ምን ያህል ፓወርፉል እንደሆነ አየው ቪዲዮ በግብር ስለዋይም ዙሪያ በጣም ሰው ያደምጣል ፕላስ ደግሞ ዝነኛ ስትሆን ዝብላት ሆነ በነገራችን ላይ የሆነ ጸጋ ስላለ ነው ያንን ጸጋ በአግባቡ ተጠቀማል አጠቀም የራሱ ጉዳይ ነው ምንድነው የምታደርገው አሁን አንተ ላይፍ ሩቲን ምን ይመስላል ስንሳ ነው የምትተኛው ስንሳ ነው የምትነሳው so ኩሌ ጣጣ አስሎ ስንሳ ነው የምነሳው ሁሉ ጊዜ ሁሌ ትነሳ የሚል የሚጫጫ ነገር የለም አይ በቃ it's like routine ነው ግቢ ላይ ያለው habit ሆናል በቃ እሺ እንደተነሳው ነው የምታደርገው የውጭ በር ነው የምከፍተው እኔ ነኝ የምከፍተው ውሾች አሉኝ እሺ ውሻ በጣም ነው የምወደው ስንት ውሻ አለ 3 wow and shepherd canine እና አንድ ያበሻ ድቅላለ ሰውሾች አሉ ይሻው ታም ነው የምወደው እሺ እነሱን አናፍሳለሁ ለዛ ቁርስ ሰጣቸው አለ ያቸው ለውጭ ነው የምትወጣው ግቢ ውስጥ ተለቃቸዋለሁ እሺ ያቁጫውት ግዜ ሁሌ ያው it's like a routine ግድ ነው ጣጣት ይወዱሃል አዎ እኔ ይሻው ታም ነው የምወደው እነሱ ይወዱሃል of course ቤት ውስጥ ካሉ ሰዎች የተለየ ፍቅር ይሰጣሉ አዎ በደንብ ያቃሉ በደንብ እሺ ሰው እነሱን አናፍሳለሁ ቁርስ አበላቸዋለሁ ይዘጋባቸዋል እዛ በኋላ በቃ በር ይከፈታል ስራም ይልካለ ስራ ይሰራል መተኛት ካለብኝ እተኛለሁ ካልሆነ ደግሞ ቁርስ እየሰርቼ በልቼ ይበዛል አንተ ነው የምትሰራው? ጧት ቤተሰብ ስለሚተኛው አብዛኛው ጊዜ ራሴ ነኝ። ዋው! your favorite meal of the ምንድን ነው? እንቁላል ለዛ ቀላል ምስ ነው ይስለቀዛ እንትን ነው። ሌላስ ምን ውስብስብ የሆነ ምግብ ትችላለህ? ላይክ የተወሳሰበ ሳይሆን ፓስታ በስጋ ትወዳለህ በጣም ሰው ደስ ይለኛል። ዋው! ቀላል ነው ስዋሪፍ ነው። ከዛስ ቀን ላይ ውሎላስ ሜጀር ለምታረጋቸው ነው ብቻ ሜጀር ለማረጋ አሁን ከተመረኩኝ በኋላ ያው ስራ ነው እንደዚህ ፖድካስቶች ሲኖሩ ኢንተርቪው ሲኖሩ የቲቪ ማስታወቂያዎች ወይ ሬዲዮ ካለ ከጓደኞቼ ጋር እንገናኛለን ከነሱ ጋር እናወራለን ያው ኳስ እንጫወታለን ጌም እንጫወታለን ፕሌይስቴሽን እንጫወታለን እንጂ የእግር ኳስ አይደለም የእግር ኳስም እንጫወታለሁ ያው አርገን ነበር እንደውም ጫዋታ ዩቲዩበሮች ከቲክቶከሮች እኛን አልጠራችሁንም አልጠራችሁ ፈርታችሁናል ማለት ነው ማን ያዘጋጀው እሱን እኛ ቲክቶከሮች ነን አንድ ላይ ተሰባስበን ፍሬንድስ አዎ ዳስ ጉድ ገቢ ነበረው ለቻሪቲ አዎ ከነማ ጋር ነው ሞር የምትገናኘው በይበልጥ በይበልጥ ከነ ቢቦይ ጋር አዎ አድን ታደንቀው ሰው አድንቀው ያስቀው አይ ገርማል ጓደኛዬ ከመሆኑ በፊት አድናቂ ነበርኩኝ which is በጣም ትልቅ ሪስፔክት ሰጣለሁ ሰራ እኔ ደስ ይለኝ ነገር ከሰው ጋር ኢንተራክት ማድረግ ደስ ይለኛል አይ ሲ ሰው ማግኘት ደስ ይለኛል የዛን ሰው የህይወት ልምድ ማወቅ ደስ ይለኛል ያለፈበትን ቻሌንጅ ማየት ደስ ይለኛል ከሱ የምማር ደስ ይለኛል ከበተለይ ከታላላቆች ጋር ቡል ሱል ደስ ይለኛል ብዙ ነገር ኤክስፒሪንስ ታደርጋለህ ከነሱ ጥሩ ነገር ተወስዳለህ መጥፎን ነገር ደግሞ ትማርበታለህ ከቢቦይ ቶም የተማርከው ነገር ምንድነው ምንም ነገር ላይ ስትጀምር ከባድ ሊሆን እንደሚችል ነገር ግን መቀጠል እንዳለብህ አስተምሮሃል of course እና self criticize በርግ almost እሱ 11 አመት ነው የቆየው አለ ጌም ያ 11 አመት relevant መሆን ማለት ከባድ ነው አስበው እና he was the OG አስበው በተለይ የካሜራ ነው እንትና ያለው ምናምን እና ይዛኔ የነበረውን ነገር የነገር የነበረ ለዛ ነው ኢንስፓየር ያደረገኝ creative ነው self criticize ያረጋው ይሰራ ነበር ፓሮዲ ሲሰራ ይሰደም ነበር ምንም አላረገም ቀጠለው
سو يا نجار كريتيسايز بالدرجم ما كاتن دالو مين كاستو تمر يالو بلس دمو كاني غازي بودكاست مبالفو سامنت تقمطو وير ديسكاسينج انا በጣም የሚገርም ኢንሳይት ያለው ሰው ነው በጣም ኩል ነው በጣም ትሁት ነው በጣም አምሮ ቢሰራበት መንገር ደስ ይላል ምክንያቱም በጣም ተስፋ የሚያስቆርጥ እና ያው የሆነ ሰው ቲክቶክ ላይ ሲመጣ አላለም let me see you let's see ካን ዳመት ዋላ ንገረኝ እስቲ ትጠፋታለሽ let me give you 2 years okay 11 years this dude አሳይ ቻለው ነው የዛሬ 10 አመት ነው የመጀመሪያ ፖስት ያልኩት ዩቲዩብ የሶ ኢንቫይሮንመንት አጀግ ተማርኩት ያን ቪዲዮ ዳውንሎድ አድርጌ ፖስት አደረኩት ከዛ ከአምስት አመት በኋላ ፖስት አደረኩኝ still to this day I'm posting this thing but am የሆነ consistency ጠይቃል ትልቁ ነገር ሶሻል ሚዲያ ላይ consistency consistency the አንድ ቀን ካሳከኝ ሁለት ንከተለ 3 4 5 10 ጊዜ ስደግም ነው ንከተልክ ሁሌ ይመጣል ብዬ አንድ ሰው በቃ አንድ ነገር ይሰራና ይዘናጋል እንደዛ አይሰራም አልጎሪዝሙ በጣም የተራበ ነውና ያ በጣም እንትን ያደርጋል ከዛው ተረፈ የማንበብ ልማድም አለክ አአ ማንበብ ደስ ይለኛል እንዴት ነው ተታነበው ስታነብ እንዴት ነው ቡኮቹን ፒክ ብታረጋቸው ብዙ ጊዜ ለህይወቴ እየጠቅመኛል ብሎ በየማስበው ነገር ፋይናንሻሊ እና ሜንታሊ ሬዲ የሚያደርገኝ መጽሐፍ ለምሳሌ እና ሪች ዳድ ፑር ዳድ ሮበርት ኪዮሳኪ አናቶሚክ ሀቢትስ እነሱ መጽሐፎች ሌላስ ምን መጽሐፍ አለ ሌላ ሞር ደሞ ፊልም ኢንስፓየር ያደርገኛል ታይለ ፊልም ደስ ይለኛል ለምሳሌ ዘ ወልፍ ኦፍ ዎል ስትሪት ሚሊዮን ሙቪ ካየው ኡ ኢልናርዶ ዲካፕሪዮ የተወነበት ሰለም ሰው ስኬድ ሲሸጥ ለምሳሌ ሲያሳያቸው ያሳየው ያግና ሄሎ አሜዚንግ የሆነ ሴልስ ስኪል አለው በጣም ማለት ነውና ሌላስ ምን ፊልም ታያለ ሌላ እንዳልኩ ይሄ ሜንታሊ እና ፋይናንሻል ስትሮንግ የሚያደርግ ኢንስፓየር የሚያደርግ በጣም ኢንስፓየር ያደርገኝ ደግሞ ዘ ፐርሲት ኦፍ ሃፒነስ ሚለው የዊል ስሚዝ ዋው እሱን ፊልም አይቼዋለሁ ያ ሱምን ሩሶ ራሱ ደስ ይላል the pursuit of happiness ማለት ሲሮጥ ሲታገል ፌል ሳይረግ በቃ ላይፍ እንደዚህ ነው ግን አዘ ኢንድ ኦፍ ዘ ዴይ ዋጋ ተከፈለው አዎ ሁሌ አውትካሙ የተሻለ ነው ፊልም ከተማው ሲኒማ ገብተ ምናምን ስታያለ አሁን በስልካችን በፒሲ ታብሌት ላይ ኢትስ ኢዚ ከነ ቢቦቾም ጋር ተሰባስባችሁም ታያላችሁ ፊልም አዎ አዎ በጣም አሁን ጀማ አለን በቃ ስንሰራም አብረን እንሰራለን ስንጫወትም አብረን እንጫወታለን ፈንስ እናደርግም እንደዛ አረተው እንዴት ነው ላይክ ኢዝ देयर ሲሪየስ የሆነ ሚቲንግ አላችሁ ላይክ ሲሪየስ የሚባል ነገር ኦፍ ኮርስ ደስ የሚለው ነገር እኛ ጀማ እንደዛ ነው ስንሰበሰብ በስራ ላይ እንዴት አድርገን መስራት እንደምንችል እንዴት አድርገን መለወጥ እንደምንችል እናወራለን እሺ አዘ ሴም ታይም ደሞ ፈንስ እንዳልክ ደሞ እስከ ጥግ ነው በቃ እንደዚህ እንሰበሰባለን እንጫወታለን ምናምን ትሪፕ ሄደን ነበር ሊሳክ ሪዞርት ስንቀቆያችሁ 3 ቀን ዋው አገዚ አንደር ኢማጂን ሃው ኢንተርቴይኒንግ በጣም ምን ያረጋችሁ አይ ዘ ፌስ ላይ አጥይቀኝ እዚህ ነገር በጣም ደስ ይብር ማለት ላይክ ዩ መዋኘት አለ መዋኘቱ ወጀልባ ላይ ሜዳ አለ አዎ በቦታ እየተራላችሁ ማታምሻችሁ ነው ተኝቶ ማለት ነገር እስከ 7 እስከ 8 ስንጫወት ጌም እንጫወታለን ምናምን ነገር ለስም ተራችሁ ይላችሁ ታከኝ 13 አካባቢ በስማ እና ደስ ይላል እንዴት ነው ሪዞርቱ ቫይቡ አሪፍ ነው በጣም በጣም ቆየው ከሄድኩኝ አይ ቲንክ 2 አመት እና አሁን ሆነና አሁን ብሬክ ወስደው በቃ አዎ በጣም ይመቸኝ ነበር ደብረዘይት አንዴ ትራማታይ ስለአደረጉን ከቲሜ ጋር ኩሪሲ ሪዞርት ፔንግ ሰጠዋቸውና ከዛ ከ ላይክ ኢንካይንድ እንክፈላቸዋሉን ምንድነው ኢንካይንድ ሶ ቲሚ ሄን ይዘ እኛ ጋር መጣ ቺላው ታርጋሉኝ ኦኬ ሶ አሰለጠንኩኝ ከዛ በኋላ ቲሚጂ በጣም እየሰራን ነበር የሆነ ቀረጻ ነበርን ቀኑ ሙሉ ቀረጽን ፕላስ መኪና ነዳጅ አልነበረም መኪናው ተሰልፎ እስኪሞላ ጠብቀን ማታ ጊዜ የሆነ ጊዜ ሰሞን ምን ይጠፋ አይደለም ተሰልፎ ማታ ጊዜ ሄደን ላይክ ምሽት ላይ ማለት ከተማ ውስጥ እየገባን መንገዱን አቋለቆ ስለጨለመ ግን ሚፈትሽዎቹን ወንድሜ ክሪቲቭስ በዚህ ጋር ነው እየጠየቅናቸው አለና መጣ ውረድ ምናምን ነግራሉ ተሰፈሙት ደነገጠን ውረዱ ከነ መጣሁ አረኛ ሚዲያ ሰዎች ነው ውረዱ ተባለ እንዴ ሀገራማን አይደል እንዴ ምንድነው ምናምን ነገር ከዛ አስፈተሽን አስወረዱን ከዛ ይቀልድብናል አንዱ ስልክ ያወራ የሆነ ብር ፈልጎና አሁን ቢሆን ይገባኛል ያን አልገባኝም ከዛ እንደዚህ ያለ ቆየ ስልክ ይደውላል ይፈትሻል ወደ ሰው ከዛ በኋላ ግቡአል አስገቡንና ፖሊስ ጣቢያ ወሰዱን ሊያስሩ ማለት ነው ከዛ ላይ what's going on በጣም መነደ ጀመርኩኝ ገብቷል መሆረክ ነገር ከዛ ፖሊሱ ጋር ያለና ምናምን ነገር ምንድነው ሲል ወደ ኩሪፍ ሪዞርት እየሄዱ ነው እና ችግር አለ ምንድነው ችግሩ በጣም ጮኩባቸው እንትና አለ ከፈለከ አስራለሁ እሺ ምናምን ነገር አይሰውዩ እንዴ ከዛ አብሮኛሎች ስንበሉ በቃ ሁላችንም ፈራን ግን የወጣችሁ ሲባል አንድ ካሜራ ሆነ እኔ ካሜራ ሆነ እንጃ ፈታው ነው ነገር
አንድ በረከት ደበ ይታቀዋል እሱ ደሞ ከሰላም ሚኒስተር ጋር ይዘራው ወታውቀ ወታ ምንድነው አትሳቁ ምንድነው እኔ እዚህ ብርድ እየመጣኝ አንተ ትዝናናለህ እንደምሎ ይወጣ ይችላል አለቀዛ ጸሎት ማድረግ ጀመርኩኝ እሺ ምንም በቃ ገሰላም ማረጭ ለነካሳ ሰው የእግዚአብሔር ይስጥ ከሆነ ይዶ ነው ነገር አለ ከዛ ላይ ገባን በድንጋጤ መንገድ ራሱ አወቅ ነው ማለት ነው ሄድን ስንስቅ ስንስቅ እንዴት እንደሳቁኝ አጠይቀኝና ሁለት ቀን ከተዝናናው በኋላ ከዛ በኋላ ላይክ በሬዶ ማውርቻለሁ ሴሚናር ላይ ማውርቻለሁ ግን አልሄድኩም ከዛ በኋላ ግን በጣም ወዳት ከተማች ደዘ በጣም ቫይቦ ያርባ ምንጭ ልጅ ስለሆንኩኝ ሃይቅ ነገር ይመቸኛል ተፈጥሮ ያለው ነገር ይመቸኛል በተለይ ዲሳክ ሪዞርት ኩርዲፍቱም ዘር ዘ ቤስ በዚህ ድሜ የምትወደው ስራ እየሰራ ከሴሌብሪቲ ኮንሶ ወርጅ ጋር መዝናት በጣም ደስ ይላል እዛ ስትሄድ አንድ ላይ ተሰበሰቡ ሰዎች ሴንስ ያረጋቸዋል ሊዝናኑ ይወጡ ሰዎች ኦፍ ኮርስ ምንድነው ይሏቸው ያው ቲክቶከሮቹ አራ ኦኬ አስተናጋጆቹ ምን አብደስ ይላቸዋል ደስ ይላል ሰው ደሞ በመልካም መልኩ ደስ ይላል ከከተማው ስትወጣላችሁ ወደ ከተማው ትወጣላችሁ ወደ ከተማ አይዛው ሆቴል ውስጥ ብቻ ነበር እዛው ነው የምትወጡት ማለት አይ አሪፍ ነው በጣም ደስ ይላል that's very good that's very good ሶን በጋራ ለመስራት የምታስቡት ነገር አለ ወይ አይቀርም በቀደ ተያዙ ነገር አሁን ሚስተር አውጣ እንዳልኝ ነው እንጂ አሉ በጋራ ነገር አለ በጣም አሁን ደሞ አንተም ስቶሪ ላይ ምናምን ላይ ሙዚክ you trying to do something ምናምን ነገር what's going on so ሙዚቃ ፕሮዲስ አደርጋለሁ ግን አቋቁም የሆነው ሞር ወደዚህ እርኩት ስለዚህ አሁን ወደዛ ነገር እንመለሳለን ምን ኢንስፓየር አደረገ ሙዚቃ እንድትጀምር so ሙዚቃ ሮፍናን አራተው እነት አድናቂው ነክ አዎ በጣም በጣም መቻል መቼ ነው ሮፊን ዲስከቨር ያደረከው electronic music discover አድርኩት በ17 አመት ነው ምን እንደሆነ አላቀም ነበር EDM የሚባለው ነገር እሺ ሶ ያ ነገር ምን እንደሆነ ተረዳሁት ከሮፊን ያወቀው ወይስ አይ ከዛ ፊት እነማን ዴቪድ ጉታ ምናምን ነገር ዴቪድ ጉታ እና ማርቲን ጋሪክስ እና አቪቺ አቪቺ የነበሩበት EDM era ነበር የሆነ ሰዓት እና ሙዚቆቹ ለጌት ታለንት አላት ቴስት አላቸው ኢትዮጵያስ ደሞ አልተለመደም ግን ሞር ተገልብጦ አመጣና ጆርዳን እና ቤግስ ካወቃቸው አይ ዶንት ኖ ከዛ ጆርዳን እና ቤግስ ይባላሉ እዛ ደግሞ ሮፍናን መጣና ሞር አሳመረው እሱ ደግሞ ቱ ዘ ሚኒስትር ወሰደውና ፕሮፖዝ አደረገ እዛ በዛ ነገር ኦ ይሄ ነገር በቃ አሪፍ ነው ብዬ እንትን አልኩኝ ፕሮዲስ አደረግ ነበር በትምህርቱ ሞር ትምህርቴ ላይ ፎከስ አደረኩኝ አቆምኩት ስለክ ምን ሶፍትዌር በመጠቀም የነበረው ኤፍኤል ስቱዲዮ ቢት ክሬት አደረጋለ ኦፍ ኮርስ ሲሪየስሊ ዱ ዩ ቲንክ ዩ አር ጉድ ሊክ አውን ቲክራይ እንደምታየው እንደ ኮሜዲው beat create ማድረግ ላይ አሪፍ ነው ብለ ታስባል ምክንያቱም ፕሮዲውሰር የሚባለው ስም ቀላል ስላልሆነ ነው of course ለዛም ነው አሁን ሌብሉን አስቀምጥኩ ለዛ ነው አሁን ሰው ያቀኝ በፈኒ በና በክሪኤቲቭ ኮንተንቱ ነው ግን ይሄኛውን ሳይድ እንዳይ ስለመፈልግ በስራዬ ነው መገለጽ እንፈልገው እንዳልኩ ነኝ ሳይሆን ይሄንን ማድረግ ይችላልው የሚለውን ሳይድ አዲስ ቲክቶክ ከፍቻለሁ ቻናል ምን የሚል ራሱ ኤክሶደስ ፓርት 2 የሚል ኦ so ለሙዚቃ ብቻ ማለት ነው ዋው ለዛ ላይ ፖስት ማድረግ ጀምራለሁ በደም እስካሁን ምን ማለት ፖስት አላደረኩም ስም ፎሎወር አለው 13000 በስማ ስለስላይ በደም አሉ እና ዩኒዚማ ዲጂዎች አሉ አንደርግራውንድ አርቲስቶች አሉ ጎበዝ ሮፍናና ማግኝቸው ነበር ደስ ይላል ነገር ማሽ ያገኘው ያ ሚሊኒየም ኮንሰርት ግዜ ቀደም ያደረገው ቪአይፒ ልኮልኛል ቲኬት ራሱ ያ ቲክቶክ ደስ ያለ ነገር ገሩኛል በጣም ማኒፌስት አደረገ ነበር ባገኘው ብዬና ራሱ ቴክስት አደረገልኝ በጣም ነው የምትመቸኝ ብሎ ዋው እና ደስ አለኝ ሰው ላይክሊንግ ቪአይፒ ቲኬት እዛ ቀድም ያ የማገኘት ድል እዛ ለአንድ ሰዓት ያህል በደንብ ተመከርኩኝ እንዴት እንደሆነ የሙዚቃው ኢንዱስትሪ ይቀላል እንዳልሆነ ዲጄ ማድረግ እንዴት እንደሆነ የመጀመሪያ አልበሙ ሲሰራ እዛ ነው የሞከረው ወይስ ቤቱ ጠርቶ ምናምን አይ እዛው እሺ እዛው ግን ቤቱም ኢንቫይት አረጋለሁ ብሎኛል በጣም ሰው በደንብ መከረኝ ምናምን ያደግ ታይም ጥሩ ሰው ነው በጣም እና በደንብ ኢንፍሉዌንስ አረገኝ እሱ ነገር በጣም እውቀት አለው አንደርስታንድ ያረጋል የሚሰራውን ስራዎች በትክክል ላይክ ሂ ኢዝ ቬሪ ሃምብል በጣም በጣም ነው ደግሞ ጠንክሮ የሚሰራው በጣም ኢዝ በጣም ሃርድ ወርኪንግ እኔንም እንግዲህ ኤርሊ አከባቢ ነው እኔም እንደዚህ ቴክስት አርጎልኝ ላይክ በሆነ አጋጣሚ ተገናኝተን ነበረ ከዛ በጣም ነው የመከረኝ ቤቱ ሄጄ ምናምን ነገር ነጻብራክ ከወጣ በኋላ ግቢ ጠርተነው ኢንተርቪው አድርገው ነበር ከዛ በኋላም ተገናኝተን የሚገርም ምክር ሰጥተው ነበር እና ኢንሳይት አለ ወጣትም ስለሆነ በቀላሉ እንድንቀበለው ያረጋል በትክክል እሱ ማለት ነውና ምን መከረሮ ፊ ሶ እኔ DJ/ሙዚክ ፕሮዲውሰር ነው ማለት ነው ልክ እንደሱና የዲጄው ዓለም እንደሚከብድ መጀመሪያ ስትጀምረው የሰው አቀባበል ከባድ እንደሆነ እና ሙዚቃ ፕሮዲውሰር ስትሆን ደግሞ ያንዳንዶቹ ሳምፕል ማድረግ ቢት መፈለግ
كاليريس جمرو يالون ويت اورد بيكوز الناس ابراك اولموست 7 عامت اللي فجبت لالفو 7 عامت روفنان دي جي بيتشا نبره ك 7 عامت بوالا كن روفنان متام وتا يا سو هول لي هارد وركينج بي اوف نمارغنا كن مجمرا تنكري مسرات اندالبي نغري ميغرمي اند غزي رايد وست روفني ميسرابت كلب وست مانيج ميارغ سو اغنيونا سي نغري درو نو ماقوالنينا لايك واو اندزي لطنا من ناسقمطو ياني روفنان لطو نو مياسقمطو قال دي لمن سنلو تلك سو نو مهونو سلازي بنصا ماستواقي ماسات الفلكم ياني نو ملك 10 years ago اه 10 years ago like the, this guys knows where he's heading of course وديت اندميتنك قارغو ياقال مانغا اندميهد من اندميسرا ياقال اند دمو يسو بتام كبار ميارغو نغر راسو يصفال ከዛ ራስ እጅ ቁጭ ብዬ ሚክስ አረጋለሁ ቢት ክሬት ያረጋለሁ ከዛ ላይክ ዳስ ቬሪ ዲፊካልት አንድ አንድ ጊዜ አንተ ጥሩ ጻፊ ትሆናለ የሆነ ሰው ዜማ ይሰራልሃል ቢት ይሰራልሃል ማርኬት ያረጋልሃል ሂ ሃስ ቱ ራይት ዩ ሱኑ ላንተ ይጻፍ ለክ ዘሮስ በጣም ተመቸኛል ለምና ምናም ነገር አይ ዋስ ሰርፕራይዝድ በጣም አላሽም ደንግጫ ደስ ብሎኛል አላደው ባካል ጠርቶ ሲያወራኝና ትኬቱ ይሰጠኝ ደስ ይላል በጣም ምን ያህል ሪስፔክትፉል ነው አየው ያው እንትማር ነው ግሬ ለዛ ነው ትውልዱ በጣም ቀለል ያለ ነው የሚባለው there is no ego there like there is ወከራቱ he knows you with ነገ እንደምደርስም ደሞ ለያቅ ይችላል ይሄ ነገር በራሱ አንተን ምን ያህል እንደሚያነቃቃና ምን ያህል humble እንድትሆን ለያርግ እንደሚችል በጣም ያስታውቃል እና ሮፍራን በጣም በጣም የሚገርም ሰው ነው like personally ቀርበው ምታውራው ከሆነ ሚገርም ይታሉ አንድም ሰው ስለሱ መጥፎ ነገር ሳይርሳም ይችላል ቀርብ በቅርብ የሚያቆጥ በውጪ ብዙ ነገር ሊባል ይችላል ግን ቀርቦት የሚያቆጥ ሰዎች he works so much በጣም hard በጣም ስለዚህ ከነሱ ጋር ልትፎካከር የምትችለው መፎካከር ሳይሆን ያው እሺ እንደነሱ ለመሆን እንደነሱ ለመሆን ለመሆን አሁን እንዴት ነው ጊሮቹ አሉ ኮይ ሪከርድ የምታደርገባቸው ማይኮች አንዳንድ ሙዚቃው የሚጠይቃቸው ፕሮዲውሰር ለማድረግ የሚጠይቃቸው ነገሮች አሉ ለምሳሌ ነጻብራቅን ካየኸው እንግሊዝ ሀገር ነው ማስተሪንግ የተሰራው ላይክ አንተስ ምን ድረስ ተስፋ በሱ ደረጃ ባጀት ባይኖርኝም አሁን ለቤድሩም ስቱዲዮ አለ ላፕቶፕ ኦኬ ላፕቶፕ እና ላፕቶፕ ምንድነው እንትን አፕል ማክ አፕል ነው 2017 ስፔስ ዋው ቆንጆ በጣም ባሪ ፐርፎርማንስ አለው አዎ ስለዚህ በሱ አንድ ሶፍትዌር ደስ ይለኛል ላፕቶፕ ካለ ራስ ኢዲ መስራት ይችላል አሁን ላይ ኢትስ ኢዚ ሶፍትዌሩ አፕላይ አድርግላል በኪቦርዱ እና አንድ ድራም ፓድ አሁን እገዛለሁ ሶ ኢትስ ኢዚ ሪከርድ ያረኩኝ ፊውዥን ነው ቤዚካሊ ሳምፕሎች እየተቀበልኩ ነው ከሀገርኛን ከውጪ እሺ ለክኔት ነው ዋሽንት ላይ ዩናይትድ ቢት ክራር ላይ እንደዛ ሶ ፊውዥን ስለሆነ ሳምፕሎች ተቀብዬ በፒሲ ነው የምሰራው ግን አይቀርም አሁን ለዛ ዱባይ ያልኩ ለዛ ነው ቀቃርካሽ ስለሆነ በደንብ ቃስገባሉ yes ወይ ምሄድ ሰው ካለ በደንብ እንትላለሁ ድምጽም ራስ ነው ሞክሮ ፈልገው of course ራስ ነው ድምጽ አለክ ድምጽ መረው አይደለም ግን አይቀርም በቢቱ ሰፖርት ይደረጋል በቢቱ ሰፖርት ይደረጋል ሙዚክ ደግሞ ከሁሉም ነገር በላይ ፓወርፉል ነው you know this በጣም እንዳልከኝ ትውልድ ላይ ተጽዕኖ መፍጠር የምትፈልግ ከሆነ ሙዚቃ ሚገርም ፓወር አለው ብዬ አስባለሁ በትክክል ፖዚቲቭ የሆነ ነገር ነው መፍጠር ፈልገው ግን ኮርሳ ትልቅ የሆነ ጥሩ መልእክት አለው ኢምፓክት መፍጠር የምር ማለት አንተ ማስተላለፍ የምትፈልገው ኢምፓክት ምንድነው ለምሳሌ እንበልና እግዚአብሔር ቢረዳክ ቀና የሆነ መልእክት ብታስተላልፍ ምንድነው ማስተላለፍ የምትፈልገው መልእክት እንችላለን ምንም ነገር ይቻላል ዋው በቃ ማይ ላስት ወርድ ኢዝ በቃ ኤኒቲንግ ኢዝ ፖሲብል ነው ኤኒቲንግ ኢዝ ፖሲብል ለትውስ ተደራሱ ማለት ነው አዎ ምንም ነገር ይቻላል ምንም ነገር ይቻላል የጊዜ ጉዳይ 5 አመት 10 አመት 20 አመት ሊፈጅብ ይችላል ተዋታን ነቀቀኝ ተዋታን አይምሪ ነው ያለፍኩበት መንገድ በጣም ደስ ይላል በነገራችን ከልብ ነው የምትለው ኦፍ ኮርስ እና ምንም ነገር ይቻላል ሰው ክሪቲሲዝ ያደርጋል አዎ ሰው ይሰድባል አዎ የጊዜ ጉዳይ ነው ለአንዳንድ ሰው 2 አመት ይፈጅበታል ለአንዳንድ ሰው ገና ሲወለድ ይሰጣል ጸጋው አዎ ኢት ዲፔንድስ ግን ምንም ነገር ማድረግ ይቻላል ኢትስ ኦል አባውት ማይንድሴት ሶ ዩ ዋንት ቱ ሃቭ ኮንሰርቶች ማዘር ይፈልጋል ኦል ኦቨር ዘ ወርልድ ኢትዮጵያ ውስጥ ካውን ሮፍ ፍሮም ደም ያረጎ በትክክል ራስ የሚባልን ሰው እየተቃወለ ራስ አዎ አላቀው ዲጄ ነው ሂዝ አን አርቲስት ፕሮዲውሰር ሙዚሻን ነው አወቀው አወቅት ዘፈኖቹ ምናምን ሰምታቸዋል ደስ ይላሉ ሜሴጆቹ እሱም አው ልክ እንዳንተ ሞቲቬሽን አለው አይ ዱ ማይሰልፍ I do myself in myself by myself for myself in myself anallo baka the whole journey no miyara everything manifesting yemil mezafanallo lemisale indit manifest ndarege lenatun indegezallat the whole fight industrial estate on american agar labelochu na artistochu kefetenya on fight alle and nitakim mesetem mikir mindinno
ሌቭሎቹ ጌሙን በጣም ያቆታል። አንተ ደግሞ ምንም አታውቅም። የሆነ አግሪመንት ይመጣባል ትፈርማለህ። ከሚፈራው 100 ሚሊዮን ዶላር ፈረምኩ ተብሎ አንተ ጋር ምን ማይደርስም። ያደራሽ ክራይሲ ባል የማይኩ ሲባል የማስተዋቀስ ሲባል ፈርማለ የተባልኩ 100 ሚሊዮን ነው። አንተ ጋር ግን 100 ሺህ ላይ መጣ ይችላል። ይሄን ነገር እሱ አስቀድሞ ስላወቀ በራሱ ነው ፕሮዲዩስ ያደረገው። ከምንም በነገራችሁ ላይ ከማንም ካምፓኒ ጋር አግሪመንት እንዳፈጽም ሞኝ እንዳትሆን ሞኝ እንዳትሆን ገብቷል። አሁን ለምንድን ነው ሞኝ እንዳትሆን ምልክ? you do your own art you own it already public wall እንደምንም ብለ ኢቨንቶቹን በራስህ ተዘጋጅ 100% ላንተ ይገባል ማለት ነው። ስለዚህ ራሱ የጻፈው መጽሐፍ አለ ምን የሚል መሰለክ? it's all in your head የሚል መጽሐፍ ነው። ኦዲዮ ቡክን አድምጠው ራሱ በሙዚቃው ነው ያደረገው። ለምሳሌ pull the trigger የሚል ዘፈን አለው። pull the trigger nobody's gonna do it for you የሚል ዘፈን ነው ያለው። manifesting የሚል ዘፈን አለው። every chapter በሙዚቃ ገብቷል። እና like the other side ደግሞ የሚል ዘፈን አለው። ለምሳሌ ላሳይሽ ልጅቱን ነው የሚሉት let me show you the other side እንዴት እንደሚደረግ ላሳይሽ አዲክተር እንዳትሆኝ ምናምን ነገር ነው የሚለው። so መጽሐፉን ሳነብ like ለኔ ተመቸኝ ሞቲቬሽናል ሰው ነው ሌላ ምንም ነገር አይደለም። like የሚያነቃቃኝን እሺ ሙዚቃ ማደምጥ ከሆነ አሁን እንዲሁም እንትን ያርጋል ሙዚቃ ማደምጥ ከሆነ ምንድነው መደመጥ ያለበት ስል ከኔ ስቶሪ ጋር የሚሄድ ሰው በጣም ሞቲቬሽናል የሆነ ዘፋኝ ነውና ሶ እሱ ያስተማረኝ ነገር ምንድነው ያስተማረኝ? አሁን ለነ ካርዲቢ እየከፈለ ነው ለነ ስኖፕ ዶግ እየከፈለ ነው የሚያሰራው ትልልቅ ሰዎች ያቆታል። ልክ እንደኛ እንዳንተ ማለት ነው ሲጀምር የጀመረው no labels he is the guy now እናስ ሙዚክ በመጥፎ መንፈስ ከመጣብ መጥፎ ነው፣ በጥሩ መንፈስ ከሄደ ደግሞ በጣም ጥሩ ነው። and አለም ላይ ጥሩ የሆኑ ሙዚቃዎች በጣም ብዙ አይደሉ ገብቷል። even ቢቱ ራሱ ሲሰራ አለ ሰው ፕሮግራም የሚያደርግ የሚያደነዝዝ ገብቷል። ወደ አምልኮም ይውስጥ ከእግዚአብሔር የሚነጥል አለ። ደግሞ ማር ላይነት ደግሞ ፖዚቲቭ የሆኑ ነገሮችን እንትን የሚያደርግ አለና እሱን በጣም መጠንቀቅ አለብ። ምክንያቱም በሙዚቃ ሰው እንዳለ አፉን ከፍቶ ነው የሚከተልክ በጣም የሚያስፈራ ነገር ነውና ስለ ማኒፌስቲንግ ምንድን ነው? በማኒፌስቲንግ ታምናለህ? አዎ አምናለሁ። እንዴት ነው ሰው ማኒፌስት ማድረግ? ምን ማኒፌስት አድርጋል እስቲ ንገረኝ። ሰው ማኒፌስት አደረኩት በትምህርት ጥሩ ውጤት እንደማመጣ። እሺ አዘ ሴም ታይም ደግሞ በቲክቶኩ ትልቅ ደረጃ እንደምደርስ እና ባጭር እኔ ምን መሰለ ባጭር ጊዜ ውስጥ ነው እንትን አልኩት። አይ ቲንክ ከቲክቶከሮቹ ኋላ የጀመርኩት እኔ ነኝ። ቆይቼ የጀመርኩት ብዙ አልቆየሁም 2 አመት ራሱ አልሞላኝም። እሺ እና ባጭር ጊዜ ውስጥ ነው እንትን አልኩት። ሶ ያን ነገር ምንድነው የምታደርገው? ላይክ ዘ ሬ ፕሮሰስ ሶ ማኒፌስቴሽን ላይ ምንድነው ሃርድ ወርኪንግ ፕላስ በቃ ወደ ፈጣሪ ጸሎት ማድረግ። አው እሱ ነው ያ ነገር። ጸሎቱስ እንዴት ነው? የሁሉም ጸሎት ስለማይደመጥ ያንተ ጸሎት እንዲደመጥ የሚያደርገው ነገር ስሜቱ ነው ኦር በግልጽ ማወቅ ነው ኦር ለሊት ተነስተ ፈጣሪን ከልብ መፈለግ ነው ጠንክረ መስራት ነው ምኑ ነው? ጠንክረ መስራት እና ፓሽን you love it በጣም ፓሽን እና እንዳልኩ እኔ ላለምኩት አላማ በጣም ሟች ነኝ። እስከ ጥግ ነው መፈለሙ አንድ ነገር ከወደድኩት እና እንትን ካልኩት እስካገኘው ድረስ ፈልማሉ። ያ ነገር እረርቶኛል ተጠቅሞኛል። እና ይሁን መጻፍ ራሱ አትራክት ያደርጋል የምጽፈው ነገር you write it አጽፋለሁ ትጽፋለህ? አጽፋለሁ በደንብ ነው ጽፈው። ይሄን ነገር በዚህ አመት ውስጥ አገኛለሁ ይሄን ነገር እንትን ላለው ግን መጻፍ ብቻ ሳይሆን ለዛ ነገር ፕላን አወጣለሁ። በፕላኑ መሰረት ጊዜን በደንብ አድርጌ እጠቀምበታለሁ ከዛ ወደ ስራ ገባለሁ። መጽሐፍ በጣም ነው የሚሰራው። ኦፍ ኮርስ የሚገርም አይፎን ስለሰጠኸኝ አመሰግናለሁ አይፎን ስለሰጠኸኝ አመሰግናለሁ። አይፎን ያገኘሁት ካሜራ ያገኘሁት ሬስቶራንት ያገኘሁት ኢንካሞቼ ላይክ ብሮ ማይ ኢንካም ኢንክሪስ ላይክ ዲስ ዌን አይ ራይት ገብቷል ማውራት ነው። ምክንያቱም የሰው ልጅ እጅና ሳብኮንሺየስ አምሮ የተገናኙ ነው። ሳብኮንሺየስ አምሮና ፈጣሪ የተገናኙ ናቸው። አንድ ሰው እንደሆነ አድርጎ ቢጽፍ በውስጡ እምነት ይፈጠራል። በትክክል ገባ? ከዛ ካመነ ደግሞ ጠንክሮ ከሰራ ይመጣል። ጠንክሮ እንዲሰራ የሚያደርገው ሞቲቬሽኑ ከየት ነው የሚመጣው? ከሰውየው በልቡ ካለ እምነት ነው። ስለዚህ አሁን ኢቭን ራሱ በጣም መጽሐፍ አንብቤ እውቀት ኖሮኝ ሰው አያቀኝም ነበር እና እግዚአብሔርን የምር ጠየቅኩት። እንዳልኩ ጌሪ ቬነርቻክን በጣም ነው የማደንቀው። ቪዲዮዎችን እያየሁት መንገድ ላይ ሰዎች በተለይ የሆነ ዴይሊ ቪኒባል ሾው አለው ሙሉን ነው የሚያሳየው እና የሆነ ቦታ ባዛር ያለበት ቦታ ሄደና ሁሉም ሰው እየመጣ እያደነቀው እየጨበጠው አንዳንዱ እያለቀሰ እያደነቀ አፕሪሺየት ያደርገዋል። በቃ እንዲያርገ ኮንቴንት ያደንቁታል እና መጨረሻ ላይ እኔ ይሄን ነው የምፈልገው። ብዙ ሰዎች የምትፈልጉት ገንዘብ ነው፣ እኔ ግን የምፈልገው ይሄን አድሚሬሽን በግልጽ አይ ላቭ አድሚሬሽን አለ መደነቅ እኔ ይሄን ነው የምፈልገው ብሎ በግልጽ አወራና what does it feels like የሆነ ሰው መጥቶ ጨብጠው you saved my life ሲል
what does yanta video i chain dezi honjalo yanta video i chain dezi honjalo silay i started feeling it bro like and then they lendo say no making aku get it i love you ramilu twal so i started feeling it yanin maamen exavier ne injeralish ne le gary v yan ndir setu le ne mikalakleng min selo hone no min selo hone i don't care i believe you exavier no melikwa i started feeling it feel mark jemerku because people started sensing me katama sota ah bro mane jemer mengilese መቼም ማረሳኝ ኤርናሞል ማhall ይሄ ወደ ዘብራ ለቻለ አንዲት ቆንጆ የሴት አቁባ ዘላው ተቀፈችኝ አንድ ጊዜ አውስ ላይክ ሾክድ ይሄንን ፖድካስት ወደ እናንተ ያደረሰው ማን ያዘዋል ሸቱ ግቢ ነው ጤናማ ምግብና መጠጣችን ይመረጣል የግቢያችን ድባብ ሰላም ይሰጣል ቦሌ ሰላም ሲቲ ሞል ጀርባ እንገኛለን ይሞክሩን this is happening imagine ሮፍራን ቴክስት ያረጋል በጣም ታለቀው አርቲስት ልጅ እያየው ነው ጽሁፍ በጣም ይመቻል ኢቭን ኮሜንት ያርግ ቪዲዮ ላይ ትሪሊክስ አርቲስቶች ሲስታርት ላይክ ጣርተው ይላግኝ ሻይን ጠጣ ምናምን ሲው ቲቪ ላይ ስትጋበዝ EBS everywhere I'm saying this is happening which in Marsao EBS ሻይ ቡና ይባል ፕሮግራም አለ እዛ ላይ ቀርቤ አይቻለሁ ሾይን ታ bro that day everybody director ቆሞ ካሜራ አለ ማለት እንደዚህ ነው የሚያይ ስራት የሚያጠው ሰዎች ቆሞ እንደዚህ ነው ያያዩ ነው everybody na samal min tasammay exabiern bihay baka biamin salam mark adellem zemer batam so bale gize selon ka adellem wedim come no sak bale gize sin yo neger alendi video ser takalle benze ay gudey awafo bonet bonet sertan yani entinoch ቪዲዮዎች በሙሉ ከፖለቲካና ከሃይማኖት ነጻ ናቸው። ሰው ኢንተርቴይንመንት ማድረግ ደስ ይላል። ቢኮዝ ሁሉም የራሱ እምነት አለው የራሱ አመለካከት አለው። አንተም ባስተስተ እሱን ላስከፈውሽ ላለው። ስለዚህ አትግባ አልገባ። በታሪክ ሃይማኖት አትንካ ብሄር አትንካ። ኦፍ ኮርስ። አይደል በፐብሊክ ላይፍ አይደለም ኢቭን በፐርሰናል ላይፍ አትንካ። በትክክል። ለምዶ አትንካ ምልክ አይ ዶንት ኖ ሳምታይምስ የኔ ቪዲዮዎች በጣም የሚጮሁ ናቸው። like እንዲሁም አሁን አቀሰቀስኩኝ like እንዴት ነው በጣም አግሬሲቭ ነበርኩኝ ለምን እንደሆነ ያቀሰቀስኩት like ሰውን መርዳት ጀመርኩኝ ታቃለም ማውራክ ነገር አንዳንዴ ላንተ እግዚአብሔር ኢነርጂ ይሰጣሃል ኃይል ይሰጣሃል የሆኑ ሰዎች አሉ ደግሞ ጨለማ ውስጥ ያሉ በቃ ትንሽ ነገር ሳወራቸው በጣም የሚጎዱ ኦፌንድድ የሚሆኑ ለነሱ አስበ ምታወራው መንገድ ኦፌንድ ያረጋቸዋል ገብቷል አኔ ኮስት ቢል ለነሱ አስብ ነው ያወራው ያሉትና ኦፌንድ ሲያረጋቸው I try to understand them. በምን አይነት መንገድ ላቀርበው እግዚአብሔር ሆይ? ገብቷልማ እኔ የኔ ፍላጎት ሰውየው እንዲተኮስ እኮ ነው እንጂ ወይ የኔን ውቀት ማሳየት አለም I don't care it's not about me it's about them እና ሰዎች በጣም ይነካሉና ሰዎችን ሪስፔክት ማድረግ መቻል አለም እንደዛ ስትሆን ብዙ ተከታይም ይኖርሃል ብዙ አክሴፕታንስም ታገኛለህ አንተ በርግጠኝነት ለቁታው እንደርሰው አክሰ ያርገልኝ አመሰግናለሁ ለምን አንድ ሃምብል ነህ ሁለት ባስኬት እንኳን ሲጫወት አይ ሲ አንተስ የማሸነፍ ነገር አይ ካን ሲ በቃ ትጥራለ እንዲብየ እንዲስል አጠገቤ መታል አይ ካን ሲ ምክንያቱም doing one thing is doing ሌላ ነገር ማድረግ ነው ስቲቭ ጆብስ ይባል ሰውዬ መጣቀ ሆነ አላቀም የአፕል ሲዮ የነበረው ሰውዬ አንድ ነገር ማድረግ ሌላ ነገር ማድረግ ነው ይላል ሲያጸዳ ቤታቸው ልክ ምግብ እንዲበላበት አድርጎ ነው የሚያጸዳው ወለላቸው ሲጸዳ የአፕል ሄድኳርተሩ ማለት ነው በቃ ወለሉን ቆንጆ አድርገን ካጸዳን ሶፍትዌሩን ቆንጆ አርገን ዲዛይን እናረጋለን ሃርድዌሩን ቆንጆ አርገን እንሰራለን ይሄን እዚህ ጋር ካዝረከረከው ግን እዛ ጋር በጣም እየተዝረከረከ ይመጣልና የሆነ ቦታ ላይ ኢትስ ኦል አባውት ዘ ሜንታሊቲ ስል ሰምቻለሁ what do you do ሜንታሊቲን ለማጠንከር ለመገንባትም ነው የምታረገው አንደኛ ነገር ጸሎት እሱ ግድ ነው ሁለተኛ ነገር እንዳልኩ ቻሌንጆች ራስ ያበረታዋል እኔ ቻሌንጅ ወዳለሁ በጣም ስለዚህ ሜንታሊቲ እየተነከረ ይላል በዛኔ በሰራ በጣም እንድተማመን ያደረገ ሰው አለ ላይክ ዋው አንተ እኮ በጣም ትለያለህ የልዩ የሞን ስሜት እንዲሰማ ያደረገ ተከታይ ፈን ኦር አለ አው በቅርቡ እንደውም በጣም ደስ አለኝ አንድ ትርቴት ሄጄ ነበር ነው አይ ቻሌንጅ የሚባል አይ ዶንት ኖ ካየው ቪዲዮን እሺ አላየው ተበናት እና በቃ የነበራቸው ፍቅር በጣም ደስ ይላል በጣም ደስ ይላል እዛ ይርኩኝ እሺ ተቀርብ ነው ፍላግ ዴይ ጠርተውኝ ነው እሺ እና የነበረው የተማሩት ሪአክሽን በጣም ደስ ይላል it was crazy በጣም አንዴንም እንትን ሄጄ ካቴድራል ውስጥ ይርኩኝና በስማም የተማሪዎቹ ጩኸት ወይኔ ወይ ባሎት አልኩኝ ግቢውቃ በቃ ካሜራ አንድ ካሜራማን አንድ ፐርሰናል ስታንት ነበርኝ በቃ ይጮውታል ምናምን ነገር አስተማሪዋ ጎትታ ወደ ክፍለስ ገባችኝና ደሞ በጣም ነው የሚያካብዱት ምን ተሰማክ በጣም ደስታ ምን አልካቸው በጣም ደስ ብሎኝ ነበር አላሽ
لمن نو لايك اهو نيم ستارا من مالك ماكم ودي اهو نيمت اهلي لايك اي سي بت اهو يغرم بزو حوج غان انيجوال نغر نو نايوت نغرنا لمن ودي متارغو اني استراتيجي اندالكو بقى هامبل لو مونو لسو يشي لسو ليش تلك ريسبكت علي نا اتس اول ابوت بوزيتيفيتي بقى يالين انرجي شير مارك دسيلنيال كساوچ ممار دسيلنيال يساوچ ان اكسبيرينس مايز دسيلنيال مور دسيلنيال يالينم دهو بتوسنه ملكو شير مارك دسيلنيال سيغافا منو بتارغو تنيالو بونت ستنسى كذا كا اغريسيف سلوهونكون اناندي مدفو نجر دارك بيه تنيالو بونت اغريسيف مارت دبدبالو اي نو انت نيت نو اللهنيا اللهنيا نندالكو لازم نتولو تبرتي تاسكوبين تربار تربارو منو تاكله توسنا تربار بي سايمون مندي اغريسيف اللهنيا لمثالي روفنا من بلونيال مسله بتام اللهنيا نيا سدبادب سطالا بقى يغلو يالو انجالتهم بقى بتام اللالبني قطاعه هوني كتلك سو لمن هيونم علي اول فايتم بقى علاقوم انتن لالول يزوني اسلككي منام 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 نغر بلونيال ناو يان اللغد ود سراو يوسن ليفرج ارغو انرجي الله انرجون يتساساتا بوتال تشالنج يونه نبره شيفت تارغونا ود استوديو امطاو بقى بل كراسو بقى انتن يارغا هيز هو هيز ناو سيم اسميني دمو ود تمرت وسركت ود كونتنت كريشن نو يال يان يال يالين انرجي غلبطا غامطوت سكيتا ماوكي وا በጣም ደስ ይላል። እህ ተነስ እንዴት ነው ሰፖርት የምታደርጋት? በስንት አመት ነው የምታንሰካንተ? ያው 19 14 አመት። 14 አመት የምታንሰው። so how do you support her? እንዴት ነው ሰፖርት የምታደርጋት? I'm fire age line on ለቹ 19 አመት ነው። she's my best friend. በእውነት በጣም ቅርብ ነን። ለምን አላመጣህትም እና ታዲያ? ተበ next time ትመጣለሽ። እሺ class ናት ዛሬ። oh so some my favorite university not some. ምን ነው የምትማረው? commerce not marketing management እኔ የምማርበት department. ጎበዝ ናት እና ተበተመጣ? ጎበዝ ናት ያ seriously? እውነት? እናታ ከናታችሁ ነው ከአባታችሁ ነው ጉዝነ ስለች? አይ ትል ይፈታናል። ከአባታችሁ ነው ጋር ካንተ ትመጣታለ። so it's like you know the hard talent sound any hard working ነው እንዳልኩ። ጠንክሬ research አገኘሁት ነገር ነው። wow ብዙ ጊዜ ዲቤት አለ። talent ነው hard working ይባላል like messi talent አለ ክርስቲያኖ ጠንክሮ ይሰራል። so ቤቱን አንተ ምታምነው? እኔ ቦለት ማምናለሁ talent ካለ it's easy hard working konkom with samatonal ቀደም ይያልከ ነበር ሰው በሁለት አመቱም ጸጋው ይሰጣው ይችላል አግን አንዳንድ ሰው ደግሞ እስከ 10 አመቱ ለፍቶ ደግሞ እንትላል ይችላል ያ so it depends ያ ታላንቱ ካለ ተጠቀማለ ታላንቱ ኖሮ ካለ ተጠቀም ግን hard workingው ይበልጥ ይበልጥ ይበልጣል of course ሁለቱ ሚት ሲያረጉ ታላንቱ ሀርድ ካላረገ perfect ነው which one ትመርጣለ አንተ ከሁለቱ hard working seriously ያ አንይ እንዳልኩ መፈተን ደስ ይለኛል አሃ ያበረታኛል አ ደሞ የለፋህበትን ዋጋ አስተጋኝ ነው በጣም ደስ ይላል በጣም ደስ ይላል ታለንት ከሆነማ በቃ ተፈጥሮ ነው እግዚአብሔር የሰጠነው እንትለለ አር ዩ ላይክ አመስጋኝ ሆነ ላይክ የተረገለን ነገር ሳምታይምስ ቁጭ ብለ ለምሳሌ ላይክ ሪሴንትሊ በቀርብ ነው አመስጋኝ ሆነኝ ግን ሪሴንትሊ ኢዝ አን ሳምታይም ነው በጣም ማለት ዲስከቨር ካረኩት ማለት ነው ሁሌ ያዋለው አምሮዬን ላይክ አይ ዌክ አፕ always work in balance for takalla work that's it do you have a time to sit relax and oh I did this xavier you must get in my exatonyal damn oh I have yekatarkwacho sowoch allu yo I have this follower I have a youtube yo you want a bra counter alle baka si xavier la masgin baka si zari al tayikem al chekechekem baka idea astenya lelem ዛሬ ማመስገን ቀን ይሁን እስቲ ዛሬ በቃ እግሬ ጤናማ ነው ምስጋናዬ እንደዛ አይደለም ሳይው ከራሴ ጋር ስገማገም የሚገርም ነገር ከዛ ምን አረኩኝ አንድ ቀን ቁጭ አልኩኝና አይ ኢንቴንሽናሊ ፈጣሪ ማመስገን ጀመርኩኝ የዛን ቀን ማለት ቁጭ ወይ ኮንሺየስሊ ዛሬ ምንም አልጠየቅም ከደበረኝ ዝም ብዬ አመሰግናለሁ ሰራተኛው ላይ ሶሪ ላይ ማለት መጥፎ ነገር ካየው አይ ዶንት ኬር አመሰግናለሁ አትሊስት ለመቆጣጥ ራሱ ሰራተኛ አንተ ጋር መምጣት መቻላል ዳትስ ናት ቀላል ነገር አይደለም ገብቷል ድሮ ብቻ ነበር አትለፋይ ነበርው አይ ሪሜምበር ብቻዬን ኮምፒውተር ይዤ ትራይፖድ ይዤ ላፕቶፕ ይዤ ካሜራ ይዤ ማለት ቀኑን ሙሉ ላለ ወገብ እስኪ ገብትረስ የራይድ መክፈል አልችልም እሰልፋለሁ ብሮ ምትለረጭ አንተ ነህ ያሉ ሙሉ ያዙኝ እሰልፋለሁ ግን አሁን ቴንክ ጋድ ሶ እግዚአብሔር ማመስገን ሲጀምር ጉርኒሶች ሲመጡ አየሁ ጥሩ ነገሮች ሲመጡ አየሁ ቪዎቼ ሲጨምሩ አየሁ መልካም ነገር ሲመጣ አየሁና በተለይ እንደዚህ የምንሰራ ሰዎች አንረካም ፐርፌክት የሆነ አይመስልንም እኔ አንድ አንዴ በሰው ቪዲዮ ሳስቀርጽ እንዴት እንደሚቃጠሉ ብታይ ማለት ነው
አስቀርጽና እንደገና አስቀርጽና እንደገና አስቀርጽና እንደገና አልተመቸኝም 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 አንረካም ኦፍ ኮርስ መርካታ ያስፈልግም መደሰት ያስፈልጋል በፈጣሪ ግን ስራ ላይ ቶሎ መትረካ ከሆነ ያደረካ አይመስልህም ምን አይነት ሜንታሊቲ ነው አንተ ያለህ አር ዩ ቬሪ ግሬትፉል ዱ ዩ ፊል ኢት አውት ውሾችን ጧት ተነስተህ ስታይ ናተን እንደዚህ አይነት አንዩዥዋል ይሆን አባት አንዩዥዋል ስልክ አይ ዊሽ እንደዚህ አይነት አባት ቢኖርኝ ከልጅነት የጀምሮ የህይወትን ከባድነት የሚነግረኝ የሚያስታውሰኝ አባት ቢኖርኝ አይ ስወር ቱ ዩ አሁን ካለሁበት አባቴ ውዱን ነገር ሰጥቶኛል እግዚአብሔር ይስጠው ውዱ ሰው ጋር የሌለን ነገር መልካምነት ሰጥቶኛል ግን እዛች ላይ ደግሞ እችኛዋ ነገር ጨመር ቢያደርግ ማንም አያስቆመኝም ነበርና ሃው ማች ግሬትፉል አር ዩ ሁሌ ያ ሁሌ ግሬትፉል ነኝ ባለኝ ነገር አዎ ጸሎቴም እሱ ነው ምን ነው ታደርገው በከፋም በደስተም አትሊስት ከቤቱ አይጥፋኝ የሚል ነው ሁሌ ቤቱ ትሄዳለህ አዎ ሁሌ ባይሆንም በተለይ ዝነኛ ስትሆን እኮ አትሄድ እሺ ግሬትፉል ነኝ በጣም ባለኝ ሁሌ ነው አመሰግነው ቃሌም ራሱ ያሉኝ ነበር እንደውም ወጨ ጉድ ራሱ ተቆራርጦ ነው በየሰዓቱ እግዚአብሔር ይመስገን ላል አዎ በጣም ትላል አይ ሲ እኔማ ኦብዘርቨር ቢሆንልኩ በቃ በመንገድ በመሆኑ እግዚአብሔር ስታስቀድም ነገሮች የተሳካ እንት ይላሉ ኤቭሪቲንግ ስለዚህ ባለ ነገር ግሬትፉል መሆን አለበት ከእግዚአብሔር ጋር የተጋጨህበት ጊዜ የለም ምን ነው ዘነጋኝ አረ እኔ እንጂ አምላኬ እንደዚህ አይነት ሞመንት ውስጥ እንገባለን አዎ አይቀርም ያው የሰው ልጅነት ተሳሳታለ መሳሳትም ሳይሆን አዎ ወይ ተማራ አይቀርም አማራ it's part of the process አዎ ግን ተመለሳለ ደሞ በጣም ለነገሮች የሚመለስ ነገር ግን ምንድነው ላይክ ነገሮች ለበጎ እንደሆኑ because እግዚአብሔር የተሻለ ነገር ላንተ እንዳስቀምጥልህ ያለው አሃ አንዳንዴ እኔ ሞክርና ካልሆነ ደሞ በሌላ ዳይሬክሽን ትሄዳለህ ግን ለምን አልሆነ መስል በቃ እግዚአብሔር የተሻለ ፕላን አዘጋጅቶልሃል እውነት ነው አይሁን ነገሮች አጥፋኩ ማለት ግን ያንተ ህይወት አለቀ ማለት አይደለም ለምሳሌ ቀደም ያወራውሉ ሰው ጌሪ ቬንቸርቻክ የኡበር ቢዝነስ ፒሲ ደረግ ነበር ትራቪስ ይባላል ሲኢኦ እና ፋውንደሩ እንትን ሲያደርጉ ሰምቼ ያማሃል እንዴ የሆነ ሊሞዚን ይመጣል ስልክ ደውላለሁ ከዛ ተጨኘ የሆነ ቦታ ያደርሰኛል this is ludicrous የሆነ ስቴትመንት ነው ኢንቨስተር አደረግበትም አንደኛው ላይ ሁለተኛ ኢንቨስተር አደረግም ሶስተኛ ላይ ሰምቶ ደንግጦ ያደረገው ማለት ኡበር ማል ታክሲ በነበረው ሰዓት ራይድን ማሰብ በቃ ማይሆን ነገር there is no way ግን ምንድነው ጊዜ ነው እየሸጠ ያለው ሲባል ሰምቼ ደንግጬ ኢንቨስት አደረኩበታል የመጀመሪያው ላይ ኢንቨስት ባደረግ ኖሮ ወይ 700 ሚሊዮን ዩሮ ይነበረ ወይ 300 ሚሊዮን ዶላር ይነሮ ይነበረ ግን አልሆነም ምናልባት ቢሆን ፕሌን ገዝቼ ወደ ኢንዲያ እየበረረ ተከስክሶ ለሞት ይችላልው አታቅም መጽሐፍ ቅዱስ ላይ የነገር ፍጻሜው ከጅማሬው ይሻላል ይባላል እግዚአብሔር ሁለቱንም ያያል ለምሳሌ በኔ ህይወት ፍቅረኛዬን ሲነጥቀኝ ያልኩኝ በቃ ያ ቃል እኮ ይሄን አላማ ሊሰጠኝ ፈልጎ ነው አረበለስ ያለቀማ በዛ ላይ ብር ሳልቀጠቀጥ ቢገባ ጉድ አስተዋይ ሆኜ ችግር ሳይመጣ በደህናው ጊዜ ቢገባ ተወስ ጉድ ዶማ ነበርኩኝ ገባ ስለዚህ ምን አረገኝ ቢለኝ ልነቃለት ወደ አላማ ይሄድ ወደ መጻፍ ልሄድ አልቻልኩም ስለዚህ ምን አረገኝ የሆነ ሚጥም ነገር ሰጠኝና አንደኔ እኔ በከበሩ ነው የተኮረኩም እሺ በእናትህ ንገረኝ አራ ነገር አንድ አይደለም ለምሳሌ ስለተኛል መጨረሻ ራሱ ነው በቃ መጥቶ አይ ብሎ እንት ያለኝ ሶላት መጀመሪያ ሲመታ በጠጠር ነው የታ ንቃ ይልሃል አትነቃ ከዛው አላ በብሎኬት ቆ ያረጋል ንቃ አንተ ልጅ ወደ አላማ ሂድ ይልሃል አልነቃም ስል የቤቱን ግድግዳ ያወጣና ፍርስ ያረጋባል አይኛው ምን ማለት ጀመራል ከዛ አሁን ካለቀ ሙሉ ቤቱን ፍርስ ያረግ ወይ ወረድ ወይ ፍረድ ምንድነው ምናምን ስትል ከዛ ኋላ ማድመት ተጀመራል ጸሎት ራሱ ነው እጂ ሁሉ ያርሰማ እንደ ጀርነት ያልኩ አለክሳለሁ እግዚአብሔር ይመስገን እንደዚህ እንስክላ አረጋኝ እግዚአብሔር ይመስገን ጸሎቴን ለሰማልኝ አምላክ የምር ተደብቄት ከሰው ጋር ተደብቄ ያለቀስኩኝ ሰው ካየው ራሱ ደንግጬ ምናምን ነገር ከዛ ብቻዬን በቃ አስጠላኝ የማስመሰል ጸሎት ምናምን ነገር በጣም ነው ለምን ተቀጠቀጥኩኝ ማለት አንተ በቀን ውስጥ በሰላም መዋል ከበጣም ከባድ ነው ሰዎች ራሳችን ያጠፋ ነው ምናምን ሲሉ ቀልድ ይመስላል it was real to me bro it was real anybody ነው ሰዎች ነው ኮች ማረጋው እስከ መጨረሻው ምረዳቸው እኔ እዛ ቦታ ላይ ስለነበርኩኝ ማለት ነው ያኔ ሚሴጁ ገባኝ አሁን እኮ በክርስትና የመስቀል ትልቁ ቅድም ያልኩ ጻፊ ኢካርቶሌ የመስቀልን የሆነ ትርጉም ለመረዳት ክርስቲያን መሆን አይጠበቅም ይላል መስቀሉ ላይ ያለው painful ነገር የሰው ልጅ ስቃይ ነው የሚያሳየዋል የሰው ልጅን የመጨረሻ ስቃይ ነው ህመም በቃ ሰው ላይ ይደርሳል ብለው የምታስበው የመጨረሻ torture ነው instrument ነው ግን ሲቀበለው ያንተ ፍቃድ ይሁን ሲል
it turned out to be great redeeming የሚያደርግ ነገር ማለት የሚያድን ነገር ሆነ ማለት ነውና ሳፈሪንጎቻችን ናቸው እዚህ ቦታ የሚያደርሱን ስቃዮቻችን ናቸው እዚህ ቦታ የሚያደርሱንና ለዚህ ደግሞ ምን ታረጋለህ ስትሰቃይ ስቃህን የሚያድነው ፈጣሪ ነው ሌላ ምንም ነገር የለም so it was 15 ለኔ በቃ you was በጣም perfect አመት ማለት ይችላል ምንም ነገር perfect ነበር እሺ በተማርኩበት ትምህርት በማረግ ጨረስኩኝ it was perfect TikTok በጣም አሪፍ ሄደ in terms of business አሪፍ ሆነ everything was perfect እዛ ያው መጀመሪያ ጣጣር ተወረወረብኝ እሺ ከዛ ቀጥታ ወደ ኮልስቶን ነው የገባው ወደ እኔ እሺ እሺ ከዛ ግግዶ ፈረሰ አልፈረሰም አክቹሊ ግን እንዴት ነው ገባኝ በቃ ነገሮች እንት እንደው so it's like አንዳንድ አታስቡ ያ ታው ተባልኩኝ አይ ተታ those pain ለግን it was true experience which is አዲስ ካራክተር እንደፈጠረና ራሴን ጠንካራ እንዳደረገልኝ still that's challenge but a good challenge yeah ወካን መገመት ይችላል ሪሌሽንፑ ይሁን ፋሚሊ ይሁን እሱ ታው ዋትኤቨር ግን በርግጠኝነት እዚህ ቦታ መሰረ ቀኑ ሲደርስ ታወራለህ ኦፍ ኮርስ በቃ ግን አንተ አግኝተኛ አንተ አግኝቻለህ ይገባኛል ለምን አሁን አንተን ዝም ብለህ ስትቀልድ ስናይ በቃ ቀላል ይመስላል አይደለም you have something behind ከሰው ማይረዳው ያ ነው እኔ እግዚአብሔር ይመስገን ከብዙ ሰዎች ጋር ቁጭ ብዬ አወራቻለሁ ከቢሊየነር ጋር አወራቻለሁ ከሰርቪስ ጋር ወጭ ያቃለሁ ከባለ ስልጣኖች ጋር ወጭ ያቃለሁ እንደናንተ ከቲክቶከሮች ጋር ቁጭ ብዬ ወርች ያቃለሁ ላይክ ፔን ያልተሸከመ ፔን ፊውል ያላረገው ሰው አታገኝም እኔ ድሮ በህይወት አንዱ እግዚአብሔር ይላከልኝ ሰው ዴቪድ ጎግንስ ይባል ሰው ይሄ ነው ኦ ዩ ኖ ሂም ኦፍ ኮርስ ብሮ ላይክ ሂዝ ሜንታሊቲ አይ ዋስ ፕራይንግ ከአይፎን ኦፍ ኢት ፕራይ አረኩት የሆነ ስማርትፎን ነበር እና ጎቴ ነው ይሰጠኝ ህዋዊ ነውና ያን ስልክ ገዝቼ በቃ ሞባይል ወጥቼ ኢንተርኔትን በጣም ነው መጓጓው በቃ የመማር ፍላጎቴ እዚህ ጋር ስለነበረ ላይክ ካፍቼ ኤግዛሚን አላመጣልኝም ኢምፓክት ቲዮሪ የሚባል አለ ተቆርጦ ሶዮው ያወራል አውስ ቦሌድ ናት ያ አብራኛል ልብርችም እንደዚህ ሆኜ እንደዛው ነው ችግሩ ነው እንዳለ ያወራውና መጨረሻ ላይ ዘ ጉድ ቲንግ ሃፕን ቱ ሚ ኖባዲ ዋስ ሄልፒንግ ሚ አለ እኔ በህይወቴ ማንንም ሰው ይረዳኝ አይደለም ቢገር ለራሴ አዝኜ ልሞት ነው እሱ ግን ያለው ምንድነው ጥሩ ነገር ማንንም ሰው አረዳኝም ሲለኝ ይሄ ሰውዬ ወንድሜ ነው በቃልኩኝና ወደ ውስጥ ገብቼ ኢንተርቪውን ደጋግሜ ሳይ እስከ ዛሬ ድረስ የፈራዋቸው ቻሌንጆች እግዚአብሔር ሊያሳድገኝ ስለሚወደኝ ያመጣልኝ ደረጃዎች ነበሩ ባለማወቅ ሲሸሻቸው እኔ ምንም ሳልሆን ከዛው ላይ ገባኝ አሁን ሶሻል ሚዲያ ሲጠጭ የሆነ ነገር ሲመጣ there is a good news የሆነ መጥፎ ነገር ሲመጣ ለኔ መጠቀም ጀመርኩኝ ማለት ነው እሱ taking soul የሚለው ነገር አለ አንተ እንዳልከው አይቻልም ካለው አስተማሪው ኦኬ ለምሳሌ መጻፉን ሲያትም ይሄ ልጅ ማለት ምንም መጻፍ የማይችል ሰው ነበር ኔቪ ሲል ለመሆን ሄደ 300 ፓውንድ ኪሎ ኖሮት ማለት ነው ፈታኞቹ አዩና ሳቁበት ገብቷል አይቻልም ማለት እና አንድ አስተማሪ ግን መጣና 100 ፓውንድ በዚህ ቀን ውስጥ ከቀነስክ እኔ አሰለጥናለሁ አለው አስገባለሁ አለው በሁለት ወር ውስጥ ነው ምናምን ሽሪን ካርጎ ሰው ይመጣ ሄደልት ኔቪ ሲል ትሬን ስታደርግ አስተማሪዎቹ በጣም ነው ሙድ የሚይዙበት ዶክመንታሪያቸውን ካየ ይስቁብሃል ይቀልዱብሃል 100 ፑሻፕ 200 ፑሻፕ ስራ ይባላል እሱም ነው የሚያደርገው 150 ስራ ከተባለ 200 ስራ አቁም ይሉታል ገብቷልማል 10 ሰዓት ተነሱ ከተባለ 9 ሰዓት ተነሱ እየጠበቀ ነው እሱ ማለት ገብቷልማል እነሱ ከሚሉት እጥፍ ድርብ አርጎ ያያቸዋል እና taking soul የሚለው ነገር አለ so like we are afraid the dark sideአችንን face ለማድረግ ማለት ነውና it's a good thing man of course ይገልሃል ካላወቀው ይሄን ነገር ሊተጠቀም እንዳለበት ካላወቀው ይገልሃልና that's why ይተስተካከልከው of course ለቤተክርስቲያን አዳምና ኢየሱስ ክርስቶስ አሉ ኢየሱስ ክርስቶስ ሶሪያቸው ስለ እንደሰው አርገ ስለታይ ባለፈው ሙሴ ይያለ ነበር ኢየሱስ ክርስቶስን እንዳምላክነቱን ተውና ሰው አርገዋለ አዳም ስለታው ሌክዥሪ ገነቱ ስለ ያለው ኤቭሪቲንግ ይበላል ይጠጣል ሚገርም ሚሰሰቶታል የፈለገው ማድረግ ይችላል so that የሰው ቀበጠ ሲመቻችለት ኤቭሪቲንግ ፋይን ሲሆን የተከለከለውን አደረገ አንድ ቆይ የተከለከለችው ኢየሱስ ስለታ የተወለደው በረት ነው ማብረሰው አይወደው መንግስት ሊገለው ገና ከመወለዱ እናቱ ይዛው ወደ ግብጽ ሄዳ ምናን በቀውዝ ላይ ሃይማኖት አባቶች ይጻረሩታል መንግስት ይጻረረዋል ቤተሰቡ ጓደኞቹ ኤቭሪቲንግ ይጻረሩታል so that hardship ክርስቶስን ስለ ሰሙን እንድንጠራው
አደረገው መሰቀሉ መሞቱ እንጂ ቤተ መንግስት አይደለም የተወለደው ኦር ሚገርም ነገር ልብስ የለውም ቤት የለውም ናቲንግ ኤልስ ሚከተሉ ሰዎች ይራቡበታል ግን he was focusing on his father all the time እና ያ ስቶሪ ኢንስፓየር ያደርጋልና ፈተና በጣም በጣም አፕን ያደርጋል ኢቭን እንደም ታቀለ when you say with a producer no maybe with a challenge here come of course ግን የቱን ነው የምትመርጠው አሁን ላይክ ፊልም ይመቸኛል ብለህ ነበር መስራት ነው የሚመች no acting ግን more with a production with a music production ሻይ TikTok ነው የሚያቶክ ማለት ነው መተው ሰው ጎን ለጎን ኢንተርቴይነር አደርጋለሁ at the same time producer አደርጋለሁ DJ አደርጋለሁ ዲጄነቱን አሁን ሞከራል of course yeah የት ሞከረ ታቃለህ አይ ኖ ለራሴ ፐብሊካ ዮኒ ዘማ አሁን እኮ በቃ ቁጥር አንድ DJ ይወጣ ከተማ አሁን ከዮኒ ጋር አንድ ላይ የሆነ ነገር እንትላለን ያላችሁ ነው እሷም በጣም ፖፕ አፕ አርጓል በቃ አሁን ዩ ሲ ደስ የሚለው ነገር ዮኒ ዘማ ክሬቲቭ ነው አዘ ኮንተንቱን አልተውም ይሰራል at the same time ሙዚቃ ፕሮዲዩስ ያደርጋል DJም ነው ታዲያ ስለዚህ አልተውም ግን ባንድ ሶ ላይ አራት ነገር ታይበታል ፕሮዲዩስ ያደርጋል ስቲል ፕሮሞሽን ይሰራል ቲክቶከር ነው DJም ነው ለዚህ ነው you want to be like that yeah of course ማሽን ነው ከቤት ምትወጣውና በራስ መምት ጀምሮ አስባለሁ ግን አትወጣሉኝ ከቤት ለምን እዛ ያለው ማን ይኖርበታል ኦኬ ለብቻ ክፍል ነው ተፈጥሮ of course wow some slayer እኔ እናቴ ነው ብዙ ጊዜ እንትምለው ቤት ስራ ስለሚሆን ሁለታችሁ ብቻ ናችሁ ያላችሁት አይ ምን ሌሎቹ ስራ ናቸው ግቢውም ሰፊ ነው አይ እኔና እሷ ነን ብዙ ጊዜ እናሳልፈው ነው ምን ቤት ማለት ቤት ውስጥ ልጅ ብለናችሁ ሶስት ነን ታናሽ wow እናት ምን አይነት እናት ነች እናት የመልካም ሰው ናት በእውነት እኩያ ነች እሷም እኩያ እንዳልኩት ወጣት ታያለች ቪዲዮ ምናምን ነገር ብሮ ምትል ደስ ይላታል ያ በጣም አሪፍ ብቻ ግን you have to be very very careful ዝናው የሚያመጣው ነገር አለና ያ በስተመጨረሻ ማለት የምትፈልገው ነገር አለ መናገር የምትፈልገው ባወራ ደስ ይለኛል እንደው ይሄ ነገርን በተለይ ለወጣቱ ምንድነው የምትለን በእናት so እኔ ምለው ሁሌም እንደምለው በተለይ በሰዎቻችን ላይ ይሄን ቪዲዮ መተው ከሆነ የሰው ልጅ በትምህርት ብቻ ሊያልፍለት አይችልም ትምህርት ላይ ብቻ ዲፔንድ አታርጉ ትምህርቱን እየተማረ ጎን ለጎን ፓሽኑን ቢከተል ሙዚቃ ፕሮዲሰር ከሆነ ሙዚቃ ፕሮዲስ እንዲያደርግ ሴል ምስል ከሆነ ሴል ሞቲቬሽን ላይ ከሆነ ሞቲቬሽን ትወና ድራማ ፋሽን ዲዛይን ጎን ለጎን ቢያስኬዱት የተሻለ ነው ባይ ነኝ ቢኮዝ አሁን ላይ ስናየው ሲስተሙን የትምህርት ስርዓታችን እኔ ከይቅርታ ጋር አልደግፈውም አሁን ላይ ያለውን ሲስተም አቀዋለሁ እስከ ጥግ ሄጄ አይቼዋለሁ የቀረኝ ፒኤችዲ ነው እሱንም አልፈልገውም ግን አይወትና ሲስተሙ ትክክል አይደለም አተማሩ ይያልኩ ሳይሆን ተማሩ ግን ጎን ለጎን ፓሽናችሁን ተከተሉ እና ለመመከር ደሞ አትፍሩ እሱ ነው በመመከር ውስጥ ነው ራሳችሁን ብታገኙት መውደቅ መሰበር አለ አው መውደቅን አትፍሩ መሰበርን አትፍሩ ነገሮችን ሞክሩ እና ደሞ ለሰው ልጅ ምንም ጊዜ ቢሆን ፖዚቲቭ ብንሆን መልካም ብንሆን ያንተ ስኬት ለኔ ደስታ መሆን አለበት ያንተ ውድቀት እኔን ላስቀኝ አይገባም ከቶል እንደውም በቃ ቻሌንጅ ስለሆነም ላበረታኝ ነው የሚገባው ስለዚህ ተጋግዘን ማረግ እንችላለን ነገሮችን አትፍሩ ምንም ነገር ማረግ ይችላል ዋው ባይነኝ እኔ ምንም ነገር ማን ቀጣይ ፖድካስት ከጋበዝኩት ምንም ነገር ማድረግ ይቻላል የሚል ቲሸርት አድርጌ ልጅ ኢንተርቪው ማደርገው ሜንታሊቲ በጣም በጣም ነው ደስ የሚለው አሚን ላይክ አም ቬሪ ሃፒ ሳይ ነው በጣም ይወደድኩ አምሮ በጣም ደስ ይላል በርግጠኝነት ብዙዎች ሲምትወዱት ሰዎች ወደነዋል ብላችሁ ከታች ኮሜንት አድርጉ እስከዚህ ሰዓት ያያችሁ ሰዎችና ትልቅ ቦታ እንደምትደርስ ተስፋ አደርጋለሁ በኔ ዘመን በኔ ትውልድ ኖረ በአካል አግኝቼ ኢነርጂ እንደዚህ ሼር ስላደረኩኝ ሶሪን ስለሰማው በጣም ከልብ አድርጌ ነው ማመሰግነው ለዚህ ደግሞ ወላጆችን ማመስገን ይገባኛል ምክንያቱም ከልጅነት ጀምሮ እንደዚህ አርገው ባያሳድጉ ኖሮ እዚህ ጋር ወጥተ እኛን ለማዝናናት ከበስተጀርባ ደግሞ ይሄን የመሰለ ጠበብ ለበያስ አትችልም እኔ ከልብ አድርጌ አመሰግናለሁ ኤኒቲንግ ካለ ማኔጅ ወርሽቱ ግቢ ቤት ነው እኔንም የምትፈልገኝ ከሆነ እንግዲህ አብረን ለመስራት ሬዲ ነኝ እኔም ላመስግን አንዴ እሺ ማኔጅ ወርሽቱ በጣም አመሰግናለሁ ማለት ቴንክ ዩ ካገኘው ጊዜ ጀምሮ ደስ ኢነርጂ ዩር ኢነርጂ በጣም ደስ ይላል ቴንክ ዩ ብሮ ስላበረታታኝ እዚህ ድረስ አክብረህ ስለጠራኝ ቆንጆ ቁርስ ስለጋበዝከኝ ማለት አመሰግናለሁ ቴንክ ዩ ሶ ማች ባስኬቱ ሪቬንጅ አለ አቀርም ከታይ ስለገናኝ እና ካሜራ ክሮቹም ሁላችሁም አመሰግናለሁ ደስ ይላል እንዴት ናችሁ ቲሞቻችሁ በጣም ደስ ይላል አመሰግናለሁ ሶ ከልብ አድርጌ አመሰግናለሁ በርግጠኝነት ድጋሚ እንደምንጠራ ተስፋ አደርጋለሁኝ ሰብስክራይብ ያደረጋችሁ ሰዎች ካላችሁ ሰብስክራይብ ማድረጋችሁን እንዳትረሱ ትልልቅ እንግዶችን እየጋበዝን ወደ እናንተ እናደርሳለን ጥቅሙ ለእናንተ ነው ቼክ አርጉት ሰብስክራይብ ያደርጋችኋል ቼክ አርጉት ሲምፕላችሁ ተደብቃችሁ አትዩ የእናንተ ሰብስክራይብ ማድረግ አልጎሪዝሙ ይሄንኛው ቻናል በጣም አሪፍ ነው እንዲል ያደርጋዋል ትልልቅ ሰዎች ጋር እንደርሳለን ወደናንተ ትልልቅ ስቶሪዎችን እናቀርባለን በ15ኛው ክፍል እንግስከነጋኔ ድረስ እግዚአብሔር አምላክ እናንተ ጋር ይሁን የሰማችሁትን የተገበራችሁ ጠብቁን ቴንክ ዩ ሶ ማች
ይህንን ፖድካስት ወደ እናንተ ያደረሰው ማን ያዘዋል ሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።